Hi guys, ne haberşaçu? Selam haberşaçu. Ne var açu? Denan açu. Allah oram zari bizu. Bizu Allah oram. Jemere lastakak. Wey almazi yandenya. Welcome. Besmish litrayet yetafash ne yekonjo. Selam ne wey. እንዴት አላችሁ ጋይስ? ደህና አላችሁ? እንዴት አላችሁ? ቀናችሁ እንዴት ነበረ? ሰላም ናችሁ? እኔ መቼም እንደማኮራችሁ ነው። እኔ እንደማኮራችሁ ዴቪዬ ሰላም ብያለሁ ማይ ዲር። አበባዬ ሰላም ሰላም። እሙ የኔ ፍቅር ጠፋሽብኝ። ዲኑካ ኤልሹ ትዝታዬ ፌቡ ነዋልሻ የድንግል ኦላ ኮመስታሶ ጋይስ ሊና የሁላችሁንም ዋል መቀለ ዋል አክስም ቅሳነ ሁላችሁንም ዲኑካ እስኩዬ እኔ ውድ ሰላም ብያችኋለሁ። የድንግል የኤልስ ካደይ ጋይስ ኦ ኤሪ ኤሩና ዋል ኤሪ ሽኮር ሰላም ብያሻለሁ። ማሬ ፋጡማዬ መርሃማ መርሃባ አክሱማይትዬ እንዴት ዋላችሁ? ዛይ ሰላም ብያችኋለሁ ሁላችሁንም። ማርያምዬ አክሱም ሰላም ብያለሁ ሁላችሁንም። ሰላም ሰላም ሰላም። ጠፋሽ እኮ አለሁልሽ ሁሌ የማንፈልጋ። ኦኬ ኑሪልኝ። አላይቻይችሽ አላቅም። አይገርምም? ለዛ ነው የድንግል የኤልስ ካደይ ጋይስ አጠራርጌ ነው ማወራላችሁ። የመጣው ቀን በቀን ችግር ማውራት አልፈልግም፣ ግን ያው የስራው ባህሪ ስለሆነ ደግሞ መናገር አለብኝ። አማንዬ ማይ ብራዘር ዌልካም ብያለሁ። ይገርማችኋል፣ አጠራርጌ ነው የማወራው። ትላንትና መስሪያ ቤት ውስጥ መደባደቤን ነግሬያችሁ ነበረ። ትላንትና ወይ አበባዬ ማረግ ትላንትና መስሪያ ቤት ተደባደብኩ ምናምን ብያችሁ ብዙዎቻችሁ አዝናችሁልኝ ነበረ። ቴንኪዩ ቴንኪዩ ጋይስ። ትላንትና ቀላል አልነበረም። ኤርዬ መስሪያ ቤት ተደባድቤ ማለት ነው። ነግሬያችኋለሁ፣ ለሁላችሁም ነግሬያችሁ ነበረ ትላንትና። ዛሬም ተደባደብኩኝ፣ ከስራ ተባረርኩኝ። ስለሆነ ለመናገር ትንሽ ነው እጄን የተጎዳው። ትላንትና ነክሰውኝ ነው ነክሰውኝ ነው አላልኳችሁም? ነከሱኝ ምናምን አላልኳችሁም? ትላንትና ነክሰውኝ ነበረ። ዛሬ ትንሽ ነው ጉዳት የደረሰብኝ። በቃ ቅናት፣ ህሊና ይማረ በእኔ ላይ ቅናት ቀንተው ማለት ነው። አይ ዶንት ኖ ትላንትና ነግሬያችኋለሁ። ዲኑካ ይበራድክ የእኔ ቆንጆ ወልካም እያለሁ ማረ ወልካም። እኔ እንዴት እንደተጎዳው ምናምን ማውራት አልፈልግም። ክብሮምዬ ሁላችሁ ምህረት ያወርድልሽ እያሉኝ ነው። ቴንኪው እያለሁ ክብሮምዬ ክብሮምዬ ያው ሁሌ ነው የምደባደበው። ለማታውቁ ሰዎች የፈለገ ስራ ብገባ ሳልደባደብ አልወጣም። ክብሮሜ መልእክትህን አድርሻለሁ ማዕሬ። እሺ፣ እንደውም ከትላንት ወዲያ በነበረው ላይ ሁልጊዜ ፒን አደርገዋለሁ። ሁልጊዜ መልእክትህን ፒን አደርገዋለሁ። ትክክለኛ ነገር ስለሆነ ያስተላለፍከው። አሚነሉ አሚነሉ ነብራ ዘግዬ ሀሳብን መከራ የማነ ባሪያ ነው አይደል? ናብራሰኒ እዩ አሳብን መከራ የሚለው የማነባሪያ ነው። እኔ በጣም ይገርማቸዋል። የማነባሪያን በጣም ከመስማት የተነሳ አስወር ነው የምላቸው። ሌላ ዘፈን እኮ አልሰማም አሉ። ለ24 ሰዓት የማነባሪያ ነው የሚዘፍን። ይገርማቸዋል። እና የፈለገ ዘፈን ስትሉ የሚመጣብኝ እሱ ነው። ሁሉንም ዘፈኑን ብጠይቁኝ አውቀዋለሁ። ይገርመኛል። ለማንኛውም ስለ ራሴ ላውራ። እጃችሁ እንዳዘ ፍትህዬ የኔ ቆንጆ ፍትህ ለኢትዮጵያ ወልካም ብያለሁ። ስዊት ጠፋሽ ትላንትና ከትላንት ወዲያ አላየሽም። ለማንኛቸውም ጋይስ ዛሬ ኮስተር ያለ ቀፍጠን ያለ ነው። እሙ ጠፍታብኛለች፣ ደውላታለሁ። ሚሊዮን ሽኮር ቆፍጠን ያለ እንትን ነግራችሁ ነው። በቀደም ለታ ነግሬያችሁ ከሆነ ጋይስ ትላንትና መስሪያ ቦታ ላልሰማችሁ ሰዎች እደግምላችኋለሁ። ትላንትና ስራ ቦታ ተደብድቤ ለስድስት ነው የደበደቡኝ። ነከሱኝ መቱኝ። ብዙ ነገር ነው ያደረጉኝ። በጣም ብዙ ነገር ነው ያደረጉኝ። ከወጣቶች ጋር አልሰራም ብዬ ትናንትና አለቃዬ ጋር ሄጄ ከወጣት ጋር አልሰራም፣ ካሁን በኋላ ወጣቶች አልፈልግም መስራት። ዛሬ አይኔን ይሞት አንድ አይኔን ይህንን አይኔን በቦክስ መቱኝ። ይሄኛውን እጄን ትንሽ ጎዱኝ። ምንም አይደለም። ደስ የሚለው ነገር እኔ በጣም እንደዚህ መጎዳቴን ወዷለሁ። በጣም አይሆን እንጂ መጎዳቴ ጥሩ ነው። ለምን እዚህ ሀገር ኢንሹራንስ ስላለኝ ኢንሹራንሱ አሁን ለጄ ኢንሹራንስ ብር ይሰጡኛል። እንደውም አልኩኝ ለዚች እኮ ለዚች ጉዳት
ሀያ ሺህ ነው የሚሰጠኝ። እንደ ሁለቱ ቢሆን አርባ ይሆንልኝ ይሆናል። ነገ የምደባደባለው እያለሁ ነገ አርብ ስለሆነ ነገም አርባ ይሆንልኝ፣ አርባ እንዲሆንልኝ ነገም። ከጎንድፊ ነው ከጎፈንድ ነው ጎፈንድ የሚለው ወይስ ጎፈንድ ነው የሚባለው? ምንድን ነው የሚባለው? ጎፈንድ ነው አይደል? አይ ዶንት ኖ አላውቅም። የሆነ ሰው ጽፎልኝ ነበረ፣ ጋቢ እየለበስኩ ነው የምገባው ብያችሁ ነበረ። ያው ብርዱን ስለማንችለው ነው፣ ብርዱ ከባድ ነው እና ብርዱ እስኪለቅ ድረስ ነው። ለማንኛውም ጎፈንድድ ከፍቼ ህዝቡን ብር አዋጡልኝ እያልኩ ከማስጨንቅ እኔ ምን ያህል ለሰው እንደማስብ ማየት አለባችሁ። ሰውን ጎፈንድድ ከፍቼ ያስገቡ ከማለት እየተሰባበርኩ እየተሸራረፍኩኝ ኢንሹራንሴ ከበር ያረጋል። በኢንሹራንስ እጠጋገናለሁ፣ ሙሉ እድሳት ያደርጉልኛል። ታውቃላችሁ፣ ሁልጊዜ እንደዚህ ነው የማደርገው። እና ጋይስ እኔን የሰበረ አምላክ እናንተንም ይስበር አልልም፣ እናንተን አይስበራችሁ። እኔንም በሱስ በሱሱ ኢንሹራንሴን እንድበላ ያደርገኝ። ለማንኛውም ትላንት ያልሰማችሁ ሰዎች እስኩዬ ማሬ፣ ትላንትና ያልሰማችሁ ሰዎች ያው ከወጣቶች ጋር ስራ መስራት መጥፎ ነው። ትላንትና ሲያወት ስታወሪ ትጮያለሽ፣ በቃ ስታወሪ ትጮያለሽ። ከአንድ ታይላንድ ጋር ነው የምሰራው እና ስታ ቤቴትሪ ትለኛለች። እግዚአብሔርን 53 ለማለት እኮ ነው። የታለ ቁጥር ስጠይቀ ቤቴትሪ ቤቴቱ ቤቴዋን በቃ እንደዚህ ነው የምናወራው። ቤቴትሪ እና ከእሷ ጋር ብዙ ከመዋል የተነሳ የሚገርማችሁ ነገር የማወራው እኔ ራሱ አይታወቀኝም፣ እጮሃለሁ። ዛሬ የጆሮ ሐኪም ጋር ሄጄ ነበር። ጆሮ እንዴት ነው ምናምን ብዬ ጠየቅኩ። ጆሮች ጥሩ ሁኔታ ላይ ነው ያለው። ስታወሪ ትጮያለሽ። ለምን? እሷ ስታወራ ጆሮዬን ይዤ ስለማጥረት አድርገን ነው የምናወራው። እኔም ለእሷ ጨዋለሁ፣ እሷም ለእኔ ትጫዋል። ስናወራ ዌር አር ዩ ዋት አር ዩ ዱይንግ እንደዚህ ነው የምናወራው። የስራው ባህሪ። ለማንኛውም ጋይስ ቅር እንዳይላችሁ፣ ዛሬ ደበደቡኝ እንደገና። ለምንድን ነው የተደበደብኩት? በጣም ከባድ ነው። ስራ ቦታ ታክያለሽ ብሎ ታካለች። ምግብ እየበላን አከከች። ሉሉዬ ማሬ ምግብ እየበላን አከከች አሉ። ነገ በቃ ነገር ፍለጋ ነው። አይለፍላት ይቺ ሴትዮ አይለፍላት። እኔ ደግሞ እውነት ለመናገር አበሻን ለማስቀናት አንደኛ ነኝ። ሽፎን በስኒከር ለምን ታደርጋለች? ለምንድን ነው ሽፎን የምትለብሽው? ለምንድን ነው ስኒከር የምታደርጊው በካልሲ? ለምንድን ነው ነጠላ ለብሰሽ ከላይ ካፖርት ጣል የምታደርጊው? ይሄ እኮ ነው አይናቸው ውስጥ ያስገባቸው። ይሄ እኮ ነው እንዳለ ጫማዬ ብራንድ ነው፣ ከሊድል ነው የምገዛው። አልዲስን ታውቁታላችሁ። ጫማዬ አልዲስ ነው እንዳለ ብራንድ ነው በቃ። ፓንቶቼ አልዲስ ናቸው፣ ቀሚሶቼ አልዲስ ናቸው። ሁሉ በቃ ብራንድ ነው። እኔ በዚህ ነው የምታወቀው። ጋይስ ጉረኛ አትሁኚ፣ ውሸት አቁሚ፣ ውሸት አብሮሽ እንዳያድግ ምናምን ስትሉ ግርም አለኝ። እኔ እናንተ በውሸት የሚመራ መንግስት እያጀባችሁ፣ እኔ በዋሽ ምን ቅር ይላችኋል? እኔ ስማድግ ልጅ ነኝ፣ አገር አልመራ ምን አልመራ አልዋሽ ከዋሻውኝ ውሸት ነው ብዬ መናገር አይከብደኝ። ውሸታ ምን ታከብራላችሁ? አንድ ፍሬ ልጅ ገና አድጌ ትልቅ ቦታ የምደርስ ልጅ ውሸታም እያላችሁ ትኮረኩሙኛላችሁ። በጣም ነው የሚያሳዝነው። ሼሞኒው ጋይስ ሼሞኒው። ለማንኛውም እኔ ስራችሁ ያውጣችሁ። እኔ ስለ ራሴ ነው የማወራው። ተደባደብኩኝ፣ እጄን ነው ብዙ አልተጎዳሁም። እንደምታዩት ነው ደውዬ ነበረ። ያው ኢንሹራንሱ ከበር ያደርግልሻል ተብያለሁ። ግን ምን አለችኝ ዶክተሬ ትላንት ዛሬ በጣም ነው የገረመኝ። ስብራቱ በጣም አይደለም፣ በጣም ቢሆን ኖሮ የተሰበረው እስከ 50 ሺህ ድረስ ነው ኢንሹራንሱ። ግን ይሄ ትንሽ ስለሆነ እስከ 10 ሺህ ነው ስለተባለ ነገ አርብ እደባደባለሁ። አሁን ግን አለቃዬ ውሻ እንድጠብቅ አድርጎኛል። ፎቶ ለጥፌላችኋለሁ፣ ካያችሁት ያ ፎቶ ለጥፌላችኋለሁ። ፍቅር ውጪ ፍቅር ብሎ ስንደ ፍቅር ያላየ ሰው ፍቅር ማያዘ ፍቅር ብላት መጣ። እንዲህ አይነት ይሄ በቃ ባል ሲፈልጉ የኔ አካል ከጎንህ ነኝ። ወደ ውሸታም ሲሆኑ ወደ ምን ይላሉ መሰላችሁ? አካኪና እኔ ለብቻችን ታጋይ ነን። ጦር ሜዳ ሲሄዱ አካኪ ዘራ። እንዲህ አይነት አሁን ፍቅር አይቶች ታውቂያለሽ? ሎቅማጽ። ለማንኛውም ስራሽ ያውጣሽ እና እጄን ነገ ውሻ ጠባቂ ተብዬ ዛሬ የፈረንጅ ሀገር ውሻ አስጠብቁዬ። ማመን ነው የሚያቅታችሁ፣ ከውሻው ጋር ምንም እንግባባ አልቻለም። እኔ የማወራው አይ ቲንክ አክሰንት አለኝ። ገብቷችኋል? ሳወራ አክሰንት አለኝ። በደንብ ስዊድንኛ አላወራ። ውሻው ስዊድንኛ ብቻ ነው የሚሰማው እና ስሙን ስጠራው ጫካ ይዤ በቃ ከሱ ጋር ሂጂ ብሎ ገመድ ረዥም ገመድ አስረውልኝ ጫካ ውስጥ ጠፍቼ፣ የምር ነው የምነግራችሁ። በረዶ ነው አይለኛ በረዶ ጥሏል። እዚህ በረዶ ውስጥ እንትን ብዬ ማመን ነው ያቅታችሁ። ውሻውን ስጎትት ውሻው ይዞኝ ሲሮጥ ጫካ ውስጥ ገባው። ከዛ በረዶ ነበረ ጫካ ውስጥ ገብቼ ዛሬ ያሳለፍኩትን ጋይስ እንድታለቅሱ አይደለም። በረዶ ውስጥ ገባው። በረዶ እንዳለ ላይ ነው የሞላው።
እንዳለ በምንም ልታልቻል ፖሊሶቹ ይፈልጋሉ ሰማለው በውሻ ነው የፈለጉ ውሻ ይዘው በውሻ ይፈልጉኛል ማለት ነው ውሻ ያሸታል ውሻ የሆነ ሰው ጉርጓድ ውስጥ ከገባ ምናምን ያሸታልና ፕሊስ ሳይንስ እጭን በሆነ ነገር እንድናገኝሽ ሳይን አርጊያሉ ይገርማቸዋል ፈሴን ፈስቼ ፈሴን አስትሾ ውሻ ወቅ በምንም ልገኝ አልችልም ነበር ተቀብሬ በረዶ ላይ ላይ ወደ ስንትና ስንት በቃ ስንት ሜትር ልላችሁ አልችልም እንደዚህ ማካበድ እንኳን አልፈልግም ጋይስ እና በረዶ ስር ከስር ተቀብሬ ውሾቹ በቃ በማሽተት ቢፈልጉኝ ያጡኝ መጨረሻ ላይ የሞት ሞቴን ፈሴን ፈሳው ውሾቹ መጥተው ቆፈሩ በቃ በዚህ ተገኘው እና የሆነ አደጋ ላይ ስትሆኑ የሚደርስላችሁ ካጣችሁ በውሻ እንድትፈልጉ ከፈለጋችሁ መፍሳት ብቻ ነው ለነገሩ ባፋችሁ ብዙ ነገር የምታወሩ ሰዎች የምትፈሱን ፈሳችሁ አይሰማም በአሁኑ ሰዓት ብዙዎቻችሁ አፋችሁ ነው የሚፈሳው ውሸት የሌለው አፋችሁ ነው የሚፈሳው ያ ችግር የለውም የውሃዎቹ ፈስ ይሰማል የመናጠሪዎቹ ፈስ ነው የማይሰማው እኛ ተዘብተናል ለማንኛውም እና ዛሬ ቀን ይሄ ነው እንዳታስቡ ይህን ስራ እስካቆም ድረስ ፕላስተር በፕላስተር እየሆንኩ ልመጣ እችላለሁ በጣም እየሳኩ ስለሆነ የምሰራው ስራውን ቀን በቀን ተአምር ነው እግዚአብሔርን ቀን በቀን ነው የምስቀው በቃ ምን ብዬ ልንገራቸው አዲሱ ስራ እኔ የምወደው አይነት ነው በቃ ከኔ ጋር የምትሰራው ልጅ በጣም ነው ምቹ በጣም ተመችተኛለች ስትለኝ ቀልቤ ግፍፍ እንዴት እንደምስቅ በቃ እንዳለ ፍርስ ነው የምለው እየተጫወ እንዲና እንዲ ተቀማል እንዲ አጠገብ ለአጠገብ ተቀምጣ ነው ምጮ እየበላን እያለ ዱ ዩ ላይክ ታይም ፎር ትለኛለች ምግቡን ወደሹ ነው እንዲና እንዲ እኮ ተቀምጣል ያስ አይ ላይክ ኢት እንደዚህ ነው የምለው እና እንዲህ አይነት ስራ በጣም ጥሩ ሞራሌን እየከፈተ ግን ምንድነው ስኩዌኔ ፍቅር ጆሬ እየጋለ ነው ለማንኛውም አታስቡ መጨረሻ አካባቢ ላይ ነግራችኋለሁ ኦኬ መጨረሻ አካባቢ ላይ ነግራችኋለሁ ስለዚህ ታሪክ ማለት ቶሎ ነው የምወጣው ወሬ አላበዛም ካሁን በኋላ ወሬ አላወራም እዛም ወገቤ ተሰብሮ እዚህም ምላሴ ተሰብሮ ከሚሆን አትሊስት ቆጠብ አድርጌ በወራ ብዬ አስቤያለሁ ለማንኛቸውም ገልበጥ አድርገን ብዙ ነገር አይተናል ሸርርድብን እበሉ ጠላቶች መቼም ብዙዎቻችሁ ይህንን እንኳን ማለት አልፈልግም ነበረ ግን ማለት ስላለብኝ እነግራችኋለሁ ማለት ደብረ ጽዮን ሞተ እያላችሁ አገር ምድሩን ስታናግሩ የነበራችሁ ሕርር በሉ እርርና ሕርር ይለያል ሕርር ሲሆን በደንብ ርር ነው እርር ሲል ግን ተናደጅ ማለት ነው ደብረ ጽዮን ዛሬ መግለጫ ሰጥቶ ነበር በውሸት ምስጥናችሁ እሱ ሲሞት ልትበሉት የቸኮላችሁት ደብረ ጽዮን ሞተ ብላችሁ የምትደስ ምስጥናችሁ እኔ እኮ አላቅም አስወር ምስጦች ናችሁ ምስጥ ብቻ እኮ ነው ሰው ሲሞት ለመብላት የሚሮጠው በዚህ አጋጣሚ ለጠቅላላ እውቀት ልንገራል ለጠቅላላ አሁን እኮ እንኳን እጇ ተዘበረ የሚል አለ ምነው አፏን ቢሆን ኖሮ ይላል ነገ አፌንም ደግሞ ሊቆልፉት ይችላሉ እኔ አፌን ቢቆለፍ በእጅ አወራለሁ ምንም ብትሉ ኦኬ ስለዚህ ደብረ ጽዮን በደብረ ጽዮን ዲፔንድድ የሆነ አይደለም የትግራይ ህዝብ ውጊያ እንድታውቁት እና ዶክተር ደብረ ጽዮን የትግራይ ፕሬዚዳንት ወጥቶ ንግግር መግለጫ ማስንትን ብሎስ መግለጫ ሰጥቷል በቃ አለቅ ለጠቅላላ እውቀታቸው 50,000 ጊዜ እየወጣችሁ ደብረ ጽዮን ሞተ ለአምስተኛ ጊዜ ደብረ ጽዮን ሞተ ብላችሁ ወጣ ካሁን በኋላ ለደብረ ጽዮን እንደው መስገድ እንዳትጀምሩ አስወር ነው ብላችሁ ሞተ ባላችሁት ቁጥር እየመጣ መጨረሻ ላይ ማምለክ እንዳትጀምሩ ነው የምፈራው ለጠቅላላ እውቀት ነው ነገራችሁ አይደለም ዶክተር ደብረ ጽዮን የትግራይ ፕሬዝዳንት ከሱ የበለጠም የትግራይ ተወላጅ ቢሞት የትግራይ ልጅ ጉዳቱ የማዕት ነው እንጂ ዶክተር ደብረ ጽዮን ብቻ እኮ አይደለም ህዝብ እኮ ነው እንጂ ዶክተር ደብረ ጽዮን ብቻ እኮ አይደለም በሱ ዲፔንድድ ይሆን አይደለም እና ሞተ እያላችሁ የምትደሰቱ ሰዎች ምስጦች ናችሁ ማለት ምስጥ ነው ሰው ለመብላት ሰው እስኪሞት የሚጠብቀው እና አይሆን ነው ለምን እንደተቸኮላችሁ እንዴ ሚሊዮን ደብረ ጽዮን እኮ አለ እንዴ አንድ ዶክተር ደብረ ጽዮን ነው እንዴ ሚሊዮን ዶክተር ደብረ ጽዮን እኮ አለ እናንተ በአንድ ሰው ዲፔንድ ስለሆናችሁ በአንድ ሰው ተስፋ ስለሆናችሁ በአንድ ሰው ስለምትመሩ በአንድ ሰው ሀሳብ ስለምትሄዱ ሁሉ እንደዛ ይመስላችኋል እንዴ ሴትም ደብረ ጽዮን አለች መርሳት የለባችሁ ወንድ ብቻ አይደለም ሴትም ደብረ ጽዮን አለች ሁሉም ለዓላማው ሁሉም ለትግሉ የቆመለት እንጂ በአንድ ሰው ላይ ዲፔንድድ ሆኖ የተኛ የትግራይ ህዝብ አይደለም እንድታውቁት እሙ መጣች እንዴ ወር ኢዝ ማይ ሙሙ አይ ሚስ ሄር እሙ የኔ ፍቅር ጠፍተሻል ዲዩ ካለች ትላንት ስጠይቅ ነበር ኤልሹና ወር ኢዝ እሙ እያሉ አይ ኖ ዌልካም ብያለሁ ስለዚህ ለጠቅላላ እውቀታችሁ እኔ እንደው በእንደዚህ ነገር ለጥፌ ማውራት ስላልፈለኩ ነው እንጂ መግለጫ ሰጥቷል መግለጫ እኔ ደግሜ ልንገራችሁ ደግሜ እንደውም እኔ እኛው ሰለቸኝ ዛሬ አልተሰበርኩም በደንብ ስሰበር ይናረጋዋለሁ
ከነገ ወዲያ ምናምን ተጣልቼ ስመጣ በደንብ አረጋዋለሁ። ዛሬ ደብድቤያቸው ስለመጣ ሰለቸኝ ይጄ እንደዚህ ሆኖ ማውራት ማለት ነውና አሁንም መናገር የምፈልገው የውሸት ዜና ከመልመዳችሁ ብዛት የእውነት ዜና ሲመጣ ትደናገጣላችሁ። እኔ ግልጽ ልንገራችሁ የኢትዮጵያ ሕዝብ ሆይ እመኑ አትመኑ ሞተ እያላችሁ የሰውን እግር ከምትጠላለፉ ጸሎት ነው የሚያስፈልጋችሁ። ከበደኝ ይሄ ነገር እኮ በእናታችሁ ከበደኝ። ቆይ አንድ ጊዜ ጨዋታዬን ሁሉ አንገቴ ላይ አነቀው። ሳሙኤልዬ ኦላኮ መስታስ ብያለሁ ሳሙኤልነት። ቆይ አንዴ በእናትህ፣ እኔ ገና ለገና መንግስት እዚህ የሚያውቀው እጄ እንደተሰበረው እናንተ እንዳትናገሩ እዚህ ውስጥ ልፍታውና ነገ ሲሄድ ኢንሹራንሱ ጋር ሲሄድ አስረዋለሁ መልሼ። እኔ እዚህ የምታወቀው በዛ ነው ተጎዳው እያልኩ እየሄድኩ ኢንሹራንስ እንደምበላ ነው። አሁን ነገ ሚግሬሽን ደውሎ ዩቱብ የምትሰራ ልጅ እጄ ተሰበረ ብለው ዩቱብ ላይ ገበሉ ፈታችሁ ይሉክ ሰው እንዲህ እኮ ነው አበሻ የሚለው። እየደወሉ በፊት እዛ ስሰራ እንትና ባላና ቡታ የመጣችሁ የውሸት ነው ለመክሰስ ነበር ይላሉ። አቤት አቤት ክፋት ሀሳዳት። ኤንወይ ነጥቤ ልናገር ማለት ነው። አሁን ስለፈጠሩ ነጥቤ ልናገር፣ ጸሎት ነው የሚያስፈልጋችሁ። እመም አትመም ኃይለኛ እዚህ ግባ የማይባል ጸሎት ነው የሚያስፈልጋችሁ። እውነቴን ነው የምላችሁ። መታገልና መግደል ይለያያል። ስለዚህ እባካችሁ ወደ ቀልባችሁ ተመለሱ። እባካችሁ ወደ ቀልባችሁ ተመለሱ። የእውነቴን ነው የምላችሁ። ከቀልባችሁም ጋር ከራሳችሁም ጋር ተጣልታችኋል። በቃ ወደ ቀልባችሁ ተመለሱ። ሀሳድ አትሁኑ። ወደ ቀልባችሁ ተመለሱ። ቁርሱ ሰዓት ይህን ነው ሁልጊዜ የምላችሁ። የሰው ሞት ሊያስደስታችሁ አይገባም። ምስጥ እስካልሆናችሁ ድረስ ማንም ሲሞት እኮ ማንንም አያስደስት። ዋስ ሮንግ ዊዝ ዩ ጋይስ? ለምንድን ነው እንደዚህ ሀሳዳት የሆናችሁት? ኤልፍዬ እሽ ሊበድሽ አትሁኑ። አሁንም ደግሞ መኮንን በቀደም ለታ ባለፈው ትግል ላይ ደብረ ጽዮን እና ታጋዮች ምርኩዝ ያዙ። በዚህ አጋጣሚ ስለ ምርኩዝ ልንገራችሁ። ምርኩስ ይዞ ነው የሚያቀኝ አገር ዓለም ታየችኝ በልን ላይ መንንና በላምባዲና አሁን አያዬ ብሎ ዘፍናል ብሎ ዘፍናል ፀሐዬ ዮሐንስ። አሁንም ደግሞ ስለ እውነት ነው የምነግራችሁ። ምርኩስ ታጋዮች የሚይዙት ተራራና ገደሉን ሸንተረው ሲወጡ እሱ መደገፊያቸው ስታይል ነው ስታይል። በቃ እንዲገባችሁ። መኮንን ግን ተመታ ብለው ባለፈው አሜሪካ ሲመለስ እግሩን ተመታ ተብሎ ይሄኛው ፖስት ነው። እኔ እንግዲህ አይደለሁ የለጠፉት ነው። ማየት ነው ማየት ማመን ነው። እግሩን ተመታ። እንግዲህ እግሩ የተመታ ሰው ብቻ ነው ምርኩዝ የሚይዘው ብላችሁ የምታምኑ ከሆነ እግሩን መመታቱን እንድታምኑ ብዬ ነው ምርኩዝ ይዞ የተለጠፈው ፎቶ እሱ ራሱ የለጠፈው ፎቶ ያመጣሁላችሁ። ገብታችሁ ማየት ትችላላችሁ። ትንሽ ነው ጉዳቱ፣ ትልቅ አይደለም። ሕክምና ላይ ነኝ አሜሪካን ሀገር ሕክምና ላይ ነኝ ብሎ ለጥፎ እኔ ደግሞ አመጣ። ማን ነው የዘፈነው? ግዝማዬ ነው አይደለም ነው የዘፈነው? ይሄን አላውቅም። ዘፈኑ ታውቃለሁ። ምርኩዝ ይዞ ነው የሚያቀኝ ሀገር ዓለም ታየችኝ በምድር ላይ በላምባዲና በላምባዲና ናና ገበና አሁን አያይኔ አሁን አያይኔ አሁና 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 ያ ነው አይደለም ነው ቆይቷል ከሰማሁት። ኤኒዌይ እኛ ዘፈኑ አይደለም አሁን ነጥባችን፣ ነጥብ ነጥብ ነው የምነግራችሁ። ስለዚህ አሁንም ደግሞ መኮንን እናንተ ጎልጉሉም ጎግልም አድርጉ ጓጉሉም ሂዱና ፈልጉት። ያገኘሁትን አምጥቼ ነው የነገርኳችሁ። ያ ስለዚህ አሁን ደግሞ ሌላ መነገር የምፈልገው ምንድን ነው ሞጣ ቃራኒውና ሀራ የሚባሉ ምርጥ የአመቱ ጅሎች እኔ ማወቅ የምፈልገው እነዚህ ሁለት ጅሎች እንዴት ብለው ነው አሜሪካን ሀገር የገቡት? ስሞትላችሁ ምንም አቋም የሌላቸው ሁለት ወፈፌዎች። ሁለቱም የሚገርማችሁ ነገር የፀሐይ መነጽር ብለው ሁለቱም የትራኮማ መነጽር ነው የሚያደርጉት። አለማወቃቸው አብረው $1 ስቶር ሄደው የገዙት መነጽር ልክ እንደኔ ማለት ነው። ይህም $1 ስቶር የተገዛው $1 ስቶር የገዛት ይህንን ማለት ነው። ደግሞ ሄዳችሁ ነገር ብዙ አንዷ እንደኔ ጀምራ ነበረ አልዋጣ ሲላት ሁለት መነጽር ያለው ማለት ጀመረች። ቢኮዝ እኔ የምኖረው እንደኔ ስለሆነ ነው። እኔ እንደ ሰዎች አለ ሰዎች እንደኔ ሊኖሩ ይችላሉ። እኔ ኔቨር ኤቨር እንደ ሰው ኖሬ አላውቅም። የሰውንም አላይ። ሰው ምን በላ ምን ጠጣ፣ እንዴት ነው የሚኖረው፣ እንዴት ነው የሚያገዛው፣ እንዴት ነው የሚለብሰው፣ ምን የሚችል ታክል ቅጭጭ ብሎኝ አላይ። ለምን ብትሉ
እኔ እምወደው አይነት ኑሮ እየኖርኩ ስለሆነ ሰዎች የሚኖሩት ኑሮ ማስደስታቸው ሲሆኑ ብቻ ነው የሰው ቤትን ቆላ ቆላላ ቆላ ቆላላ የሚሉት። እኔ ቆላህም የለ ቆላላህም የለ፣ የእውነት ነው ነግራችሁ። ስለዚህ ማለት ነው ሉልዬ ላውልቀው ዚስ ክላስ ኦፍ ፕሊስ አውልቂ እያሉኝ ነው ብዙዎቹ። ግሬት ጆርዳን ፕሊስ ቴክሲስ ላርገውታው ላርገው ጆርዳን፣ ይሄ ምክንያት ስላለኝ ነው የኔ ቆንጆ። ምክንያት ለመሰል ይህንን ህዝብ በሁለት አይኔ ማየት አልፈልግም። ዛሬ መስሪያ ቤት ደበደቡኝ ያላልኳችሁም አንድ አይኔ፣ ለዛ ነው መነጽር ያደረኩት። ለዛ ነው እኔ እኮ ተናግሬያለሁ። እኔ የምኖረው እንደኔ ያልኩት እኮ ለዚህ እኮ ነው። እና ፈጽሞ ፋሚሊዎቼ እንኳን ይገርማቸዋል። የሚገርማቸው ፒሲዬ ማዕሬ ወልካም ብያለሁ። ለማንኛውም ወደ ነጥባቸው ስንመለስ ማን ነው ሀራና ሞጣ ቃራኒዮ? እውነቴን ነው የምላችሁ የዓለማችን ምርጥ ምርጥ ጅሎች ብያቸዋል። ለምን ለማን እንደሚታገሉ ማያውቁ ሁለቱም ፋራዎች ትግል አይደለም የቤት እቃ ወደኋላ የሚመልሱ ከኢትዮጵያ ወደ አሜሪካ ሲመጡ ልክ አንበሳ አውቶቢስ ውስጥ እንደቆመ ቆመው ነው የመጡት። ሎሚ እያሸተቱ ሁለቱ ብብታቸው ስር ነጭ ሽንኩርት ይዘው አፍንጫቸው ውስጥ ጤና አዳም ከተው ሎሚ እያሸተቱ አሜሪካ ደረሱ። አስመለሰ እንዴ አለሸለሸ እንዴ ወስተስ እጅ መታጠቢያውን አምጪ አራ ሊያስመልሰው ነው እንዴ እያሉ። በዚህ አጋጣሚ አንድ ነገር ልንገራችሁ፣ እነሱን ስናገር ምን ትዝ እንዳለኝ ማለት ነው። የዛሬ ስንት ዓመት እየሄድኩኝ ማለት ነው ፕሌን ውስጥ አንድ ልጅ ኖርዌይ ይመስለኛል ልጁ የሚኖረው፣ ያው አልናገርም ስሙን ምናምን አልናገርም፣ ኤርፖርት ላይ ወዴት ነው ይለኛል። እኔ ወደ ባንኮክ ነው የሚሄደው አልኩት። ያው ታውቃላችሁ ሆስተስ ነኝ እኔ ሆስተስ ነኝ እና በየሀገሩ እንሄዳለን። ከባንኮክ ቀጥሎ ወደ ኢትዮጵያ ነው የሚሄደው ምናምን ብየው ኦኬ ብዬ ባንኮክ ከኖርዌይ እነሱ ከኖርዌይ ነው እና ፕሊስ እኝን ማዘርን አደራ ይለኛል። ትልቅ ሴትዮ ናቸው። ከዛ ማዘርን አደራ አግዥልኝ አግዥልኝ ሲል ምን ችግር አለው እንዴ እኔ እያለሁ ምናምን ብዬ እሺ አልኩት። አንዳንድ ጊዜ ግን ሆነ ለመናገር ታክቲከኛ እናቶች አሉ። እሙኝ ፍቅር ኪድዬ ስሙ ብቻ። ከዛ እሺ በቃ ችግር የለውም ብዬ ልጁ ግን ያገባው የሌላ ሀገር ዜጋ ነው ማለት ሀበሻ አይደለም ያገባው። ከዛ እናትና ልጅ ልጆቻቸውን ይዘው አልነግራችሁም፣ ልጁን ልታውቁ ስለምችሉ ልጆቹን በዛ አድርጌ ልንገራቸው። አራት ልጆች እንበል፣ አራት ልጆቹን ይዞ ለምን ዋሻለሁ ሁለት በአሁን ድንገት ብዙ ልጅ ወልዶ ሊሆን ይችላል። ድሮ እኮ ነው መሬምዬ። ከዛ ቻው ቻው ነጯ ባይ ማሚ ባይ ማሚ። እናትየው እውነት ለመናገር እግዚአብሔር በጣም እንትን ናቸው፣ ወፍራም ናቸው። ግን እኔ ምንም ችግር የለብኝም በወፍረታቸው ሳይሆን ማአት ማአት ፌስታል ይዘዋል እዚህ ውስጥ እና ማዘር ምንድን ነው ይሄኛው ሻንጣ ውስጥ ክተቱት። የአንድ ሰው ወንበር ላይ ስለሆነ የሚቀመጡት ቦታ እንትን አይ ፌስታል ነው ለቅሜ፣ ቤት ውስጥ ያለውን ለቅሜ፣ እዛ አገር ቤት ይሰራል ፌስታል ከምገዛ ብዬ ነው ምናምን አሉ። ራውጡትና በእጆት ያዙት፣ ምክንያቱም ሌላ ነገር ይዘው የያዙ ይመስላል። በጣም እንትን ብሏል አብጧል ብያቸው፣ እንደምንም ብቻ ሴትዮዋ እምቢ አሉ። አይ ተይው ይሁን ኪሎ እንዳይበዛብኝ ነው ምናምን ብቻ አሉ። ኦኬ ብዬ ሴትዮዋና እኔ ወደ እንትን ውስጥ እቃቸውን ተመዝኖ ፕሌን ውስጥ ገባን። ከዛ ፕሌን ውስጥ ገባን እና እሳቸው እንደዚህ እኔ እዚህ ጋር ቁጭ አለ። የምን ሰፈር ሴት እንደሆን ነግሮኛል ግን አልነግራችሁ የምን ሰፈር እንደሆን። ከዛ ቁጭ አሉ። ልክ ሲሉ ፕሌን ሊነሳ ሲል ቀበቶ አርጉ ይባል የለ እባካችሁን ቀበቶቻችሁን ሁላችሁ አርጉ ሲባል ሁሉም ሰው ሲያደርግ እኔም ከማድረጌ በፊት ብድግ አልኩና እሳቸውን አድርጌ የራሴን ላደርግ ማለት ነው። ማዘር ቀበቶ ላድርግልዎት። መድኃኒዓለም ነው እዚህ ድረስ ይዞኝ የመጣው የምን ቀበቶ ነው አለ። ታሰርም አሉ። ማዘር ፕሌኑ ወደ ላይ ወጥቶ ባላንስ ሲያደርግ እርሶ እንትን ይላሉ፣ ተስፈንጥረው ወደፊት ይሄዳሉ እና ችግር አለው። ደረቅ አላረግም ቀበቶ ነው እግዚአብሔርን ነው ብላችሁ አላገ እንዲ ማዘረረ ፕሊስ በእናትዎት እኔ በኋላ አደራ ብሎኛል። እኔ ምናት አለ ዘረ በፍጹም እኔ መድኃኒዓለም ነው እዚህ ያደረሰኝ በፍጹም አላረግም ሲሉ፣ አይ እንግዲህ ምንም ማድረግ አልችልም። ሆስተሷን ጭርስ አድርጌ ጠሯል። ስትመጣ አይተዋል። ምንድን ነው የነካሽ ሲሉኝ፣ አይ እንግዲህ ሴትዮዋ ትምጣ ነው ሆስተሷ ትረዳውታለች። ምንያቸው ሲመጡ በግድ ሊያስሯቸው ሲሉ፣ አይ በፍጹም እንዳይፈቀድ ምናምን ብለው ሲሉ እምቢ አላቸው። ቀበቶ እምቢ ሲል ኤክስትራ መጡ ማለት ነው እንደዚህ ኤክስትራ ቀበቶ የሚገባ ነገር ይዘው መጥተው ለሁለት ሊያስሯቸው፣ ሴትዮዋ ጩኸታቸውን አስነቁት። በፍጹም አልታሰርም ብለው እዛ በግድ ታሰሩ። ሴትዮዋ በግድ ታሰሩና ሁለቱ ሆስተሶች ሄደው ቀስ ብለው ፈቱት። እግዚአብሔርን ነው የምላችሁ፣ ቀስ ብለው ሴትዮዋ ፈቱት ቀበቶ። ከዛ እንዴ
ኧረ ማዘር በእግዚአብሔር አሁንማ ፕሌኑ ተነስቷል እንዴት ብሎ ምናምን ሰ ኧረ ቤዛ ምናምን ምንድን ነው እኔ መድኃኒዓለም ነው የሚጠብቀኝ ብሎ ብድግ ሲል ሴትዮዋ ተገልብጠው ወደኋላ እልማይ ወደኋላ ከኋላ ደግሞ እንደገና ወደፊት ሲመጣ ግልብጥ ብለው ወደፊት እንዲሁ ለሊቱ ሙሉ ምን አለፋችሁ እንቁላል ብርጭቆ ውስጥ እንዳለ ብርጭቆ እንትን እንቁላል አንዴ እዛ ጋር አንዴ እዚህ ጋር ሴትዮዋ እየተገለባበጡ ወደዛና ወደዚህ ወደዛና ወደዚህ እየተገለባበጡ እኔ ምን ልሁን በቃ ምን ላድርግ ደግሞ ፕሌኑ መንቀሳቀስ ሲጀምር ብትደውሉ የሚመጣ ሰው የለም እኔ በቃ ኧረ ወይኔ ጉዴ ሴትዮዋ ወስተሱ እንትኑ ፓይለቱ ጋር ሊገቡ ምንም አልቀራቸው እየተገለባበጡ አንዴ ደግነቱ ማአት ልብስ ስለለበሱ ጠቅሟቸዋል ሴትዮዋ እንዳለ ፕሌኑ ፌስታል በፌስታል አይበትኑት እንዳለ ፕሌኑ ጠቅላላ ፌስታል የተኛው ሰው ጠቅላላ ፌስታል ፊትፊት ፌስታል ተበትኑ ሰው ፊትፊቱ ላይ ፌስታል በፌስታል እኔ በቃ እኔ የምልመት ሴትዮዋ እየተገለባበጡ ቴዘር በእግራችሁ እንትን የምትሉት ኳስ የለም እንደዛ ኳስ ወደዛ ወደዚህ እየተገለባበጡ መጨረሻ ላይ እንደምን ብለው ቁጭ አሉ ማለት ነው። ቁጭ ሲሉ ሴትዮዋ ማዘር እስቲ ሊዩት እግሩትን ሊውሉት እና የሆን ነገር ተጎድተው ከሆነ እግሩትን ሊያው ስላቸው ባፍጹ ንኪልኝ የቅድሙን አሉ። ነካሳረ ሴት ልጅቷ መጠ ሰሚ ገና እኮ እየመጣች ነው እሷ ናት አሉ እሷ ናት ናቸው ሰሚ አረቄ የለም አረቄ እስቲ አምጪ አረቄ አረቄ መመለኪ አረቄ አምጪ ይሄን ቁስሉን የሚያስረሳው አረቄ ከዛ ውስጥ እሷ ቀስላ ምናምን የለም አረቄ አረቄ የለንም ምናምን እንጃ አላውቅም ብቻ የሆነ ቀስ አምጪልኝ የጠርሙሱ እግዚአብሔር ነው ኢትዮጵያ እስክንደርስ ድረስ የትንሿ አረቄውንም ውስኪውንም ምኑንም ጠጥጠው እንዳለ ጠጥተው ጥርሳቸውን አውልቀው ያዥልኛ እንዲያዩኝ ጥርሳቸውን አውልቀው ያዥልኛ እንዲያሉኝ እና አንዴ ለጉመጠመጥ ነው ይሄን ያዥልኝ እቃ በዛብኝ ልጅ እቃ በዝቶብኝ አንዴ ጥርስ ያዥ ብለው ጥርሳቸውን አውልቀው እንዲህ እያልኩኝ ለሊቱ ሰክረው ከፕሌን ወርደው ራሱ እመኑም አትመኑም ቤተሰቦቼ እኔን ሊቀበሉ ሲመጡ መጀመሪያ ሴትዮዋን ነው ቤታቸው ማድረስ ያለብን አደራ ነው ብዬ እቃቸውን ተሸክመን ሴትዮዋ በአንድ እግራቸው ማለት ነው በአንድ እግራቸው ሰክረው እኮ ነው ስክር ብለው በአንድ እግራቸው ቆመው ዳንኪራ እየደነሱ ዘፈራቸውን አልናገርም እዛ ደረሱ እላቸዋለሁ። አሁንም ሀራና ሞጣ ቀራኒዮ በእርግጠኝነት ከኢትዮጵያ አሜሪካ ሲገቡ ነጭ ሽንኩርት አፍንጫቸው ላይ ከተው ለሁለት ነው እነሱ እንደውም ቤልተ ቀበቶ አላደረጉም በቃጫ አስራዋቸው ነው ያመጡት። ሁለት ፋራ ምንም እንደው ምንም በቃ ፋራ እውነት ለመናገር አሜሪካ ነገር እንዴት አድርገው እንደገቡም አላውቅም። ምንድን ነው የሚያወሩት ነገር የሚያወሩትን ሰምታችሁታል የሚያወሩትን ነገር አስወር ነው ምላችሁ በጣም የሚዘገንን ነው። እኔ አልደግም እኔ ህንድ ፊልም አይደለም አምጥቼ አልደግምላችሁም። ሂዱና ሞጣ ቀራኒዮ ምን ተናገረ ሀራ ምን ተናገረ ብላችሁ ስሙ። እንዲሁ እንዳለ በቃ ህዝቡን ብትንትን አድርጎ በቃ ፍልቅ በቃ የሚዘገንን ነገር ነው የሚናገሩት። የሚዘገንን የሚያሳፍር ነገር ነው የሚናገሩት። እኔ አሁን እንደዚህ ብላችሁ ምን ይባላል በትግርኛ ካባሃሊ ደጋሚ ይባላል ከሚለው የሚደግመው ይባላል። እኔ ከደገምኩት ልቀምመው ነው። እነሱ እንዳሉት ግን እንደወረደ ስለሆነ እነሱን ሂዱና ስሙ። እንደዚህ አይነቶቹን እየሰማችሁ ነው ግራ የገባችሁ። እውነቴ ነው። እኔ ማወቅ የምፈልገው እንዴት ብለው ነው እነዚህ ልጆች አሜሪካን ሀገር የገቡት? አሜሪካን ሀገር የሚገቡ ሰው በቀደም የአሜሪካ መንግስት ተናገረ እኮ ሚስተር ጆ ባይደን ምን አሉ መሰላችሁ? ፕሬዚዳንት ጆ ባይደን ኢትዮጵያ ውስጥ ያላችሁ ዜጎቻችን ጠቅላላ ኑ እኛ ትኬት እንቆርጣለን አሉ። ለምንድን ነው ትኬት የሚቆርጡት ተብሎ ሲጠየቅ ለካ ቫኬሽን ከአሜሪካ ወደ ኢትዮጵያ ቫኬሽን የሚሄዱ አበሾች ሊመጡ ሲሉ ላፕቶፓቸውና ስልካቸውን ሸጠው እንደመጡ ያንን እንዳይሸጡ ሌላ ውጭ እንዳይሆኑ ቤታቸውን አከራይተው ስልካቸውን ሸጠው ነው የሚመለሱት። አንገት ሀብላቸውን የጋብቻ ቀለበት ምናምን ሸጠው ነው የሚመለሱት። ይሄን ታውቃላችሁ። መነጽሩን አውልቂ አውልቂ። እኔ መነጽር አላወልቅም። መነጽር የማደርገው ለፍቅር ነው። አሁንም ደግሞ ሀሎዌች አሁንም ደግሞ ሞጣ ቀራኒዮና ሀራ የምትባሉ ሰዎች በየት በኩል ነው በእናትህ የወጣችሁት? የትኛው ፕሌን ነው እናንተን ተሸክመው የወጣችሁ? ስለ እውነት ነው የምልህ፣ እርግጠኛ ነኝ እናንተ ፕሌን ውስጥ የመሬቱን ሽንት ቤት እየተጠቀማችሁ ነው የመጣችሁት እንጂ
በስነ ስርዓት ፍላሽ ያለው ምናምን ላይ ቁጭ ብላችሁ ምን አይነት ባላገሮች ናችሁ? ባላገር እንኳን አገር አለው። ምን አይነት ፋራ ገገማዎች ናችሁ? በእናት ሊዱዬ ማሬ ሊዱነት እንኳን ደህና መጣሽልኝ። እኮ ምን አይነት በቃ እልም ያላችሁ እርጥሞች ናችሁ። የእውነቴን ነው የምነግራችሁ። በጣም የሚገርሙ ሁለት ፍልጥ የሆኑ ሰዎች። ትንሽ አግሬሲቭ በሆን ቅር እንዳይላችሁ፣ በእነሱ ቅር እንዳይላችሁ። የሚናገሩትን ብትሰሙ ዶሮ ኩዊንዬ፣ አንቺ የምትናገሪው ነገር ትርሃስ ሙች መሬት ላይ ጠባይ። እውነትሽን ነው የምትሉት። ትርሃስ የምትናገሪው ነገር ሶሪ ስንዳይ ነው ስ ስንዳዩ የምትናገሪው ነገር መሬት ላይ ጠባይልም። አያቴ ትርሃስ ስለሚል ነው ትርሃስ ያ ስንዳዩ ነው ስሜ፣ ትክክለኛው ስሜ ስር እንዳይ ነው የሚሉት። አሁን ደግሞ እነዚህ ሁለት ልጆች በእርግጠኝነት ነው የምነግራችሁ፣ ኢቨን ፕሌን ውስጥ ቁጭ ብለው ምግብ በልተው ስቴክኒ ሳይሆን ክብሪት ስጡን ያሉ ይመስለኛል። ጥርሳቸውን ክብሪት አስወጡ። በቃ የሆኑ መነጽር እንኳን ሲያደርጉ ከአፍንጫቸው እስከ ግንባራቸው የሚያደርጉ ልክ ትልቅ ባህር ውስጥ እንደሚዋኝ ሰው ሰዓታቸው ምን ያክላል፣ መነጽራቸው ምን ያክላል። በዛ ላይ እውነት ለመናገር አይታቸዋል፣ ሁለቱም የሚለብሱት ምን እንደሆነ አይታቸዋል አይደለ? ሰደርያ ያረጉና ሁለቱም ኮት ይለብሱና ከረባት ካረጉ በኋላ ከላዩ ላይ ነው ሰደርያ የሚያረጉት። ሀራና ሞጣ የምትባሉ ሰዎች ሁለት ሞጥ ማጣ ሀራ እኔ ግርም የምትለይ ሰው ነ ባለፈው አፍሪካን አሜሪካኖች እንዴት አድርገው ከመሬት ከመኪና ውስጥ አግበስብሰው እንዳወጡ። ዘራፍ ያዙኝ ልቀቁኝ፣ እኔ ነኝ ወንዱ፣ እኔ ነኝ ጀግናው፣ ማንም አይነቀኝ፣ ማንም ስትል መጡና ከመኪና ውስጥ ውረድ ሲሉ ምንም ሳተነፍስ እንዳልቆረድክ ዛት ፒክቸር ይሄ የምታየው ነው። አሳይሃለሁ። ታየዋለህ፣ ማሳየት አያስፈልግም። አረ ጎራው ትላላችሁ። ስትያሱ ደግሞ አረ ፈራው አይነት ነው። አሁንም ደግሞ እየወጡ የሚያወሩትን ነገር ይሄ ማህበረሰብ ማወገዝ አለበት። ሁላችሁም እነዚህ ሰዎች ትክክል ያልሆነ መንገድ እየሄዱ ስለሆነ እነዚህ ሰዎች ለምን ከሀገር ወጡ? እኔ እንደዚህ አይነት ሰዎች ሲወጡ ነው እህልም የተወደደው። ይመለሱ፣ ሂደው ይረሱ። እውነቴን ነው። ናና ገበሬው፣ ናና ገበሬው፣ ናና ገበሬው፣ አዝመራው ደርሷል ና በለው ወሬው እያሉ ነው እንጂ ስራቸውን መስራት ያለባቸው። አሜሪካ ምን ያደርጋሉ? አሁን እነዚህ ይህን ሁሉ ዓመት እንኳን ኖረው ዋትሳፕ እንኳን አይሉ። ሌላው ቢቀር ዋትሳፕ እንኳን አይሉ። ተውት እንግዲህ ዋትሳፕ ማለት እንኳን አይችሉ። በጣም ነው የሚገርመው። በዛ ላይ ምን አለ ሁለቱም ፋይፍ ስታር ሆቴል ውስጥ ሞጣ ቀራኒዮ የዛሬ ወር ነው ምናምን ፋይፍ ስታር ሆቴል ውስጥ እመኑ አትመኑ ተኝት እንትን መስኮት ላይ ፓንታስጠጥ ባስጥቶ ፋይፍ ስታር ሆቴል ከሰዎች ጋብዘውት ሄዱ አሉ አድሮ። የምሬን ነው የምነግራችሁ። ፓንቱን አጥቦ መስኮት ላይ አስጥቶ ዘበኛ ነው ከታች መጥቶ እንዴት ፋይፍ ስታር ሆቴል ውስጥ ፓንታ ጥቅት አሰጣለህ ተብሎ የተባረረው። ሀራም እንደዛው። ሁለቱም እባካችሁ አፋችሁን ዘግታችሁ ቁጭ በሉ። አያምርባችሁም ሳይሆን እናንተ አክቲቪስት መሆን ጭራሽ ማሰብም የለባችሁ። እናንተ መናገር ያለባችሁ አዝመራው ደረሰ፣ የዘንድሮ ጤፍ ጥሩ ነው፣ የሚቀጥለው ዓመት ማኛ ነው፣ የሚቀጥለው ገብስማ ነው ምናምን ነው እንጂ በእናንተ የሚያምረው የምን ምንድን ነው የምታወሩት? ካርታ እንኳን አታውቁ። የምታወሩትን የማታውቁ ጓደኛ ማቾች ናችሁ፣ ግን አትናበሩ። ስማችሁን እንኳን አታውቅም። በጣም ነው የሚገርመው። ሁለት ጋሼዎች። ለማንኛውም እንትን አትበሉ፣ ቁጭ በሉ። ቁርስ እንኳን ሽሮ በስንቅሬ ነው ስጋ እንትን በስንቃሪያ ነው የሚሉት። ቁርስ እንግዲህ ሽሮ በስንቃሪያ በልተው የሚወጡ ሁለት አባራራዎች ጅሎች ብያቸዋለሁ። በዚህ አጋጣሚ ሁለት ጅሎች ብያቸዋለሁ። ካልከበዳችሁ ተቀበሉ። ተጫወቱ ጋይስ፣ ተጫወቱ። እኔ ስለምናደድ ነው የማወራው። እናንተ መናደድ የለባችሁ፣ እኔ ነኝ የምናደደው። ኦኬ። ሌላው ደግሞ ማንን ነው የምነግራችሁ? የምሬ ነው። እኔ የልቤን ነው የምናገር፣ የልቤን በቃ ውስጤን ነው የምናገር። የእውነቴ ነው ላችሁ። ወይዬ የሞጣ ቀራኒዮ ፓንት ኪስ አለው፣ ሚስጥር ኪስ ሁሉ አለው። የሞጣ ቀራኒዮ ፓንት ሚስጥር ኪስ አለው፣ ከኋላ ኪስ አለው። ሞጣ ቀራኒዮ ብር እንኳን ባንክ አላስቀምጥም ሴቭ የማደርገው አለ። ከኋላ ኪሴ ነው ያ ሴቭ የምናደርግ ከሆነ ባንክ ውስጥ አስቀምጥም ወለድ አለ። ሴቭ የሚጀምረው ተራስ ነው። ያ ደግሞ ብርህን ተለ ላይ ግምት ስታደርግና ከኋላ ኪስ ታስቀምጣለህ እንደሌለ መርሳት ነው። ዚስ ኢዝ ሴቪንግ ብሎ ቁጭ ፓንቱ ራሱ እውነት ለመናገር የሆነ የሞጣ ቀራኒዮ ፓንት፣ የሀራ ሸሚዝ፣ የዮኒ ማኛ ቤት መጋረጃ
የቶሎሳ የቲቪ መሸፈኛ ተቅላላ ማች ያረጋል። የምሬን ነው ማለት የሶማሌዎች የከላይ እንት መጋረጃ አለ ብልጭጭ እሱ ነው ይመስል አንድ አይነት ነው የሚያደርግ። የሞጣ ግን ይገርማል። ሸምቀቆ ያለው ነው። ለምንድን ነው ባለ ሸምቀቆ ያሰራው ሲባል ስከሳም ሸመቀቀው ሶፍር ምለቀዋል ራሱ ግቡና ነው ያ ዲኑካይ ያለው ነው። እኛ መቼም ፈጥረን አናወራ ይፈጥራ ብዙ ሰዎች ውሸት አቁም ብያሉ ነው። እኔ የሚገርማችሁ ነገር በህይወቴ ምን የምጠላው ነገር ቢኖር ውሸት ነው። በጣም ነው የምጠላው ውሸት። ግን ሰዎች ውሸት አቁም አንዷንዳውም ሂዱና ዩት ፒን አርጌዋለሁ ኩንዬ በዚህ ከቀጠልሽ ከአብይ የበለጠ ውሸታም ነው የምትሆኝ አለች። እኔ እኮ ማድግ ልጅ ነኝ፣ የምገራ ሰው ነኝ። ምግሩኝ ልገራ እኮ ነው እዚህ የሚመጣው፣ እንድትገሩኝ እኮ ነው። ሰዋሽ ሳጠፋ መገራት አለብኝ እንጂ ልታልፉኝ አይገባም። ልጃችሁ አልሆንም እንዴ? ተይ እንደሱ አትበይ ካላችሁኝ ምልስ እኮ ነው የምለው። ፍርቱናዬ ምልስ የምል ሰው ነኝ። እና መልሱኝ ካጠፋው ልጥፋ አልልም፣ ግን መልሱ። አንቺ ልጅ የምታድጊ ልጅ ነሽ፣ አንቺ ለብዙ ትውልድ የምትበቂ ነሽ እየተባልኩ መኮርኮም አለብኝ። ኤኒዌይ ሌላው ደግሞ ማን ነው መሰላችሁ? እውነቴን ነው የምላችሁ። አሁን እዚህ ጋር የእውነት ከልቤ ነው የምናገር። ፕሮፌት ጆሲ በቀደም ዕለት ነገራችሁ የለ ሴቶችን የሚያማልለው ፓስተር፣ አንዴ ተኝቶ ቀበቶውን ፈቶ አንዴ ቆሞ ወገቡን ይዞ ልክ እንደ ድሮ ዘፋኝ ይሄ ጫካ ውስጥ እየገቡ ቅጠል ይዘው ወገባቸውን ይዘው የሚነሱ አሉ አይደለ? በርከክ ብለው የሆነ ሹራብ ለብሰው አንገታቸው ራሱ አድርገው ፎቶ የሚነሱ የድሮ ሰዎች ታስታውሳላችሁ? እንደዛ አይነት ፎቶ እየተነሳ የሴቱን ልብ ሁሉ የሚያጠፋ ሰው ባለፈው ነግሬያቸዋለሁ። አብይን ሊያጠቁት ነው እየታየ ነው ብሎ ስቅስቅ ብሎ አለቀሰ። በሚቀጥለው ደግሞ ወጥቶ እግዚአብሔር ይመልሰን ጌታ ኢየሱስ ክርስቶስ ቅብር ጥሴ ብዙ ነገር አለ። ኦኬ ጥሩ ነው፣ የእግዚአብሔርን ቃል መጥራት ጥሩ ነው። በንጹሆች አፍ ቢሆን ጥሩ ነው እንጂ በእንደነዚህ አይነት ዘረኛ፣ ጎጠኛ፣ አገር አፍራሽ የፈጣሪን ስም አርካሾች ፈጽሞ ሊሆን አይችልም። አሁን ደግሞ ወጥቶ እንዴት ነው ፕሮፌተር ነኝ ብሎ ለነገሩ እውነት ለመናገር ከይቅርታ ጋር ሊደብራችሁ ይችላል። እንደነዚህ አይነት ሰዎች አገርም ያፈረሱት እነሱ ስለሆኑ በጣም የሚከብድ የእውነት የሚመለሱ በተለይ የውሸት ነቢያት ልበላቸው ነቢይ ባህሉ ይባላሉ። እነዚህ የውሸት ነቢያቶች ናቸው። እነዚህ ውሸታም ሀሰተኛ ነቢያቶች ናቸው። እመኑም አትመኑ። አሁን ደግሞ ምን ብሎ ይላል? በዚህ 26 ቀን ውስጥ ብሎ ጻፈ። እውነት የሚመለሱ እያወራ በዚህ 26 ቀን ውስጥ ታይቶኛል፣ ሀሌሉያ በኢየሱስ ስም ጆ ባይደን ይሞታል። አረ ምን ጉዶች ናቸው ግን ምን ጉዶች ናቸው? አንዷ ባለፈው እንደዚህ የሆነ እውነት ለመናገር ኤሊ ነው የምትመስለው። ንጥር ንጥር መሬቱ ላይ ንጥር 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 ትላለች እንጂ አልኩኝ። መሳይ ነው የምትመስለው፣ መሳይ መኮንን ጋዜጠኛው የምትመስለው። ቁጥር ቁጥር ብላ እንጣ እዛው ነው ደግሞ የምትነጥሩ ሰው እንዲህ የሚዘሉት ነገር አለ። የሆነ እጃቸው እኔ እንኳ እንደዛ መዝለል አልችል። በዚህ ልጅነቴ እንደዛ መዝለል አልችል። ይከብደኛል ሰውነት ይቀርማቸዋል የልጅ ሰውነት ስለሆነ ይከብዳል። ስለዚህ አሁን ደግሞ ስለ እውነት ነው የምነግራችሁ። ሉ የእውነት ነው። ይሄ ደግሞ በዚህ 26 ቀን ውስጥ ጆ ባይደን ይሞታል። እኔ ኤልሹዬ የእውነቴ ነው የምላችሁ፣ እግዚአብሔርን ከልቤ ነው የምነግራችሁ። ጸሎት ነው የሚያስፈልገው። ስለ እውነት ነው የምላችሁ፣ የሚወራ ጥቼ እንዳይመስላችሁ። እማያቸውም እምሰማቸውም እማነባቸውም ብዙ ነገሮች ናቸው፣ በጣም ብዙ ነገሮች ናቸው። ግን እስቲ እኔ ከሰው ጋር ብዝናና ይሻላል፣ አይቼ እንዳላየው ልሁን። ምክንያቱም እኔ ራሱ እንትን ላይ ነው ቁጭ አልኩት፣ ከሰል አቀጣጥዬ ከሰል ላይ ነው ቁጭ አልኩት። ቂጤ ከሰል ላይ ነው የተቀጣጠለ፣ ከሰል ላይ ነው ቁጭ አልኩት። ስለዚህ ይህንስ እኔ የተቀመጥኩበት ከሰል ላይ ከማስቀምጠው አትሊስት ላጽናናው፣ ፈገግ ላድርገው፣ ላዝናናው እያልኩ ነው የምገባው እና እንደነዚህ አይነት ሰዎች የእውነቴን ነው የምላችሁ፣ በጣም እመኑ አትመኑ፣ በጣም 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 በቃ ምን ብዬ ልንገራችሁ። ባይ ዘ ዌይ አብይንም እንደዚህ ያደረሱት እንደዚህ አይነት ርኩሶች ሰዎች እንደሆነች ታውቃላችሁ። የእውነቴን ነው የምላችሁ፣ ሃይማኖትና ፖለቲካን ቀላቅለው ማህበረሰቡ መምከር ሳይሆን ህዝቡ እንዲራራቅ ያደረጉ እርኩሶች፣ ሰይጣኖች፣ ዲያብሎሶች፣ የዲያብሎስ ተከታታዮች ናቸው። እንዳመጣጡ እኮ አብይ ጥሩ ነበር። እንዳመጣጡ ቢሆን ኖሮ በዚህ ጋር እውነቴን ነው የምላቸው። አንድ ጊዜ የሆነ ፊልም አይቼ ነበረ፣
የሆነ ሴትዮ ጥሩ ነገር ልትሰራ ስትል መልአክ እዚህ ጋር ቁጭ ብሎ፣ በዚህ ጋር ሰይጣን፣ በዚህ ጋር መልአክ ቁጭ ብሎ መልአኩ ሚላትን ትሰማለች፣ ሰይጣኑ ሚላትን ደግሞ ስትል ኮንፊውዝ ዳረጓት። መጨረሻ ሰይጣኑ ሰይጣኑ እየሰማች መጨረሻ ላይ ዘመተች። አሁንም ማን ነው አብይንም እንደዚህ ነው። አብይንም አልዘመተም እንጂ እንደዚህ ነው። ባይ ዘ ወይ ምንድነው ቲኤምኤች ላይ ትጋንድሮ ከትላንትና ወዲያ ተጠየቀ። ማን ያለው ማን ነው ቲኤምኤች ላይ ቀረበ ያለው? መንግስት አስገድዶ ነው ነው ምናምን ብሎ ተናገረ። መንግስት አስገድዶ ነው ምናምን፣ በጣም ከባድ ነበረ፣ ተዋልደናል፣ እንደዛ ነው ያለው። ተዋልደናል፣ እኛ መንግስት አስገድዶ ነው እንጂ ተዋልደናል። እና ብዙ ነገር ነው የተናገረው። እስቲ ቆይ በደንብ ሰምቼ አጣርቼ እነግራችኋለሁ። በደንብ ሰምቼ አጣርቼ እነግራችኋለሁ። ብቻ የሰማሁት ትክክለኛው ነገር መንግስት እንዳስገድዳቸው እና በዚህ መስመር መብራት ይከፈትልን፣ መብራት ይከፈትልን። ቤቢ ሻወርም ተደረገ፣ ምንም አለ ምንም አለ፣ ይሄ ይደረግ። አሁን ደግሞ ይሄ ሰላሜ ልጅ ደግሞ ወጥቼ እዋጋለሁ። ታእን የኔ ጥያቄ ቅር እንዳይላችሁ፣ ዳንኤል ክብሪትን በሉ ማንንም በሉ፣ እንዋጋለን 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 ያሉትን እርኩሶቹን ጠቅላላ በግልጽ ነው የምነግራችሁ። ለምንድን ነው ጦርነቱ ደብረ ብርሃንን እስኪያልፍ ድረስ የጠበቁት? ንገሩኝ እስኪ፣ ለምንድን ነው እዛ እያለ ያልተዋ መነጽሩ ምንም አይሰራልኝም። እዚህ ጋር ለምንድን ነው እዚህ ሳይደርስ ይሄ ሁሉ ንብረት ሳይወድ ይሄ ሁሉ ወጣት ሳይሞት ይሄ ሁሉ መከራና ስቃይ ሳይመጣ ለምን መጀመሪያ ወጥቶ አልተዋጉም? አሁን በዛው ለመጥፋት ስለፈለጉ ወጣቱን አነቃቅተው እነሱ ሊጠፉ ወጣቱን ሊማግዱ። የአዲስ አበባ ልጅ ለነገሩ ሞኝ አይደለም፣ ይሄ የታወቀ የአዲስ አበባ ልጅ በዚህ በዚህ ሞኝ አይደለም። የእውነቴ ነው የምነግራችሁ። ሞጣ ቃራኒውና ማነው ስሙ? እነሱ እንኳን ብልጥ ሆነዋል። አሜሪካ ቁጭ ብለው ነው የሚለፈለፉት፣ ግን እነሱ ለራሳቸው ህዝብ አልጠቀሙ። እነሱ የአማራንም ህዝብ ይሰድባሉ። የእነሱ ትግል ሳይሆን ይሄ ኮንፊውዝ እንደሆነ የምታውቁት፣ የራሳቸውን ህዝብ እንኳን አያከብሩም። የራሳቸውን ህዝብ ነው የሚሰድቡት። እኔ ሞጣ ቃራኒው በፊት ደስ ይለኝ ነበር፣ ስለ እውነት ለመናገር ስለ እንትን ነበር እንትን የሚለው ስለ ህዝቡ ነበር የሚጮው። በቃ አማራ በደል፣ የአማራ በደል ነበር የሚለው። ከዛም ግልብጥ ብሎ በሱ ቤት በቃ ረዥሙ ይሁን ይማኛ መሆኑ ነው። ሀሳቡን ገለባበጠ፣ ነገር ተገለባበጠበት። አሁንም ደግሞ ስለ እውነት ነው የምነግራችሁ። በተለይ በተለይ ሐሰተኛ ነቢያቶች ደረቴን ለጥይት ሰጣለሁ፣ ቦምብ ደረቴ ላይ ያቀዘቅዛለሁ፣ ከእናንተ በፊት ራሴ ውሸታቸው ውሸታቸው። የእውነቴን ነው የምነግራችሁ። እኔ ማዝ ነው እነዚህን እየተከተላችሁ እንደዚህ ምጃምፕ የምታደርጉ እነዚህ እሺ ውሃ ጠጭ ብላኛለች። እስኩዬ ህሊናዬ፣ እስኩ ውሃ ጠጭ ስትል ውሃ ነው የምጠጣው። ብዙ ሳወራ ነግሬያታለሁ። ብዙ ማውራቴን የማውቀው እሱ ውሃ ጠጭ ስትል ነው፣ ካልሆነ እዛ ዝም ብዬ ነው የምቀደው ማለት ነው። እና አሁንም ደግሞ ነጁዬ፣ የኔ ቆንጆ፣ እኔ ሁል ጊዜ ሙሽራ ነኝ። እውነት አግሬሲቭ ስለመሆን ነው እንጂ ሁሌ ሙሽራ ነኝ። አሁንም ስለ እውነት ነው የምላችሁ። ምን አለች ስርናዩ ትላላችሁ አንድ ቀን ምን አለች ስንዳዩት አላት ትላላችሁ። እመኑኝ፣ እነዚህ ሐሰተኛ ነቢያቶች እያጠፉ ነው። እውነት ነው የምላችሁ፣ እያጠፉ ነው። ትልቅ ነገር እየፈጠሩ ነው። ስለ እውነት ነው የምላችሁ። እናንተም በየሃይማኖታችሁ ኒማዬ ወልካም ብያለሁ። የኔ ቆንጆ ወልካም በራዱ። እመኑኝ፣ የእግዚአብሔርን ቃል የሚያውቅ ሰው ፈጽሞ ጦርነትን አይሰብክም። የፈጣሪን ቃል የሚያውቅ ሰው ፈጽሞ እንዋጋ አይልም። ወንድምና ወንድሙ እንዳይገዳደል ነው የሚመክረው። ስለ እውነት ነው የምላችሁ። ከእኔ በላይ እናንተ ታውቃላችሁ። እኔ በሁለት ሃይማኖት ውስጥ የተወለድኩ ሰው ነኝ። በዚህም በዚህም ብዬ ልላችሁ አልችልም፣ ግን አውቀዋለሁ። ኦፍኮርስ የትኛውም ሃይማኖት ግደሉ ብለው አይሰብክም። እነዚህ ግን መርዞች ናቸው። ወይ ኢትዮ ሜክሲኮዬ፣ እንዴት ነሽ? ዩቱበር ነች እኮ ተከታተላታለሁ። ወልካም ብዬሻለሁ ቆንጆ። ስለዚህ እመኑኝ ነው የምላችሁ። ህዝቡን እያስጨረሱት ነው፣ እያስጨረሱት ነው። የእውነቴን ነው። እመኑኝ። እመና አይትእመን፣ እመና አይትእመን። ዘገርግረ እኒህ ከማካስ የለም። እመና አይትእመን፣ እመና አይትእመን። ዘገርግረ እኒህ እስከ ማካስ የለን ብላለች ሄለን በርሄ። እመና አትመን፣ የሚያደናግረኝ እንዳንተ የለም ነው ዘፈኑ። እመና አይትእመን፣ እመና አይትእመን ከአሊ ቢራ ጋር የዘፈነችው። ኤኒዌይ ወደ ነጥባችን እንመለሳለን፣ ቀለባችን ሳይጠፋ ማለት ነው። እና አሁንም ደግሞ እነዚህ ሐሰተኛ ነቢያቶች ዳንኤል በረከት፣ እኔ በፊት አላውቀውም ነበር። ሙስሊምን ሙልጭ አድርጎ የሰደበ ቆሻሻ ነው። ኦርቶዶክስም አይደለም፣ ትልቅ ዲያብሎስ
ትልቅ ዲያብሎስ ነው እንደዚህ ምለው ኦፍ ኮርስ የዛን ጊዜ እኔ ሃይማኖት ውስጥ በጣም ግብት ያጥራው ስላልኩ ነው እንጂ ያኔ እንደው መናገር ነበር ቢማክ ማለት ነው አሁን ደግሞ የራሱ ጥቅም ከከፍታው ዝቅ አታድርጉኝ ብሎ የሆነ ነገር ልንገራችሁ የሆኑ እንትኖች የሆኑ ሰዎች ኢትዮጵያ ውስጥ ነው እንግዲህ ኢትዮጵያ ውስጥ የሚኖሩ ሰዎች ናቸውና የሆነ ሀገር ተሰደዱ የሆነ ሀገር ተሰደዱና እንዳለ ቤት የተሰጣቸው ነጮች ቤት ሲሰጡ የመሬት የምድርም አለ ከዛ አፓርታማ ምናምን አለና አፓርታማ ላይ ትልልቅ ፎቅ ላይ የሚሰቀል ሀብታም ነው ገጠር ውስጥ ብለው ስለሚያምኑ እኛ ምን ፈልገው አስረኛ ላይ ፎቅ ላይ ነው ብለው እንዳለ ነጮቹ ታች መኖር ጀመሩ እንዳለ ከኢትዮጵያ የሄዱት ሰዎች ደግሞ ፎቅ ላይ አስረኛ ዘጠነኛ ፎቅ ላይ ሊፍቱን እንደማያሳይ ሊፍቱን አይነኩትም ይሄ በጣም ይጨንቃል ዥቁ ይያረገ ያቅለሸልሸናል ብለው ሲሉ ሊፍቱን ነቀሉላቸው ከአስረኛ ፎቅ እንዴት ብለው ፓራሹት ሊወርዱ ነው ቀርገስተው ሲመጡ እየጎበጡ በደረጃ ምክንያት እንዳለ ቁጥራቸው ቀነሰ ሳያውቁ ማለት ነው እነሱ ግን ፎቅ ላይ የሚኖር ሀብታም ነው ብለው ነው ገብራቸው ፎቅ ላይ የሚኖር ሰው ሀብታም ነው ብለው ስለሚያስቡ ፎቅ ላይ ወጡና ያው አበሻ ክፉ ነው ስላቸው አንዳንድ ጊዜ በምክንያት ነው ለምን በሉ ላይክ አርጉ ለምን በሉ ብላችሁ ጠይቁት አንዳንድ ጊዜ የእውነቴን ነው ብላችሁ ግን እንደዚህ ብነግራችሁ ደግሞ ሆድ ይብሳችኋል ብዙዎቻችሁ ወደ ባሾች ናችሁ ያ አሁን ግን መናገር የምፈልገው ባጭሩ ተንኮለኛ ክፋት ምቀኝነቱን እንዲጠፋላችሁ ፈጣሪ ድምጻችንን እንዲሰማው ከፈለጋችሁ ይቅር እንዲለን ከፈለጋችሁ ሐሰተኛ ነቢያት የሚባሉትን መከልከል ማወገዝ አለባችሁ እውነቴን ነው የምላችሁ ሌላ ሁሉ ቀርቶ እነሱ ከፊት ወደ መዋጋት አለባችሁ ሃሌሉያ የሚበሉ ባሌላ የሚበሉ ምን የሚበሉ እነሱ ከፊት እየሆኑ ይታገሉ እነዚህ ናቸው ኢትዮጵያን እየሰነጣጠቁ ህዝቡን እያባሉ ያሉት የእውነቴን ነው እመኑኝ ታውቃላችሁ እኮ ሜቢ እኔ ስለተናገርኩት እንጂ ሁላችሁም ታውቃላችሁ እነዚህ አጥፊዎች ናቸው ጠንቆች ናቸው የሆነ ነገር ፍንጭ ሲያዩ አሁን ይሄ መጥፎ ልጅ እውነት ለመናገር ይሄ እርኩስ ነው ፕሮፌት ጆሲ ነው ምናምን ብሎ ስሙን ጽፎ ሱሪውን ቀበቶውን ፈቶ የሚተኛ ፓስተር ይሄ ደግሞ አጃይብ ነው የእኛ አይተናል ናይጄሪያ ሳሪ ያስግጣል ነው ሳውዝ አፍሪካ ግጥም አድርገው እየሳሙ መንፈሱን ወደዚህ ላወጣው ነው እያሉ ኃይለኛ ኪስ ውስጥ ይገባሉ ኢትዮጵያ በጫማ ጥፊና በካራቴም አታሉ ኡጋንዳ ብትሄዱ ደግሞ ፀጉሩን ሊቆርጣሉ እየቆረጡ ፀጉራቸው ሂማኔር እያስፈቱ ለሚስቶቻቸው ይወስዳሉ እንግዲህ አስቡት አሁን ደግሞ እንደዚህ ኢትዮጵያ ውስጥ ደግሞ እውነት ነው የምነግራችሁ ተመሰጡብኝ ጋይስ ይጠቅማችኋል ነገ ምን አለች ትርሃስ አልኩኝ ስርናዮ ይቅርታ ጋይስ ስርናዮ ምን አለች ስርናዮ ትላላችሁ ምን አለች ስርናዮ ሊከብዳችሁ ይችላል ጽፍላችኋል ስንዳዮ ላለው ይሄ ነው በእንግሊዘኛ ነው ስርናዮ ያ እውነቴን ነው የምላችሁ አሁን እነዚህን ሰዎች ልቅም ይሄ ልጅ ይሄ ወስላታ ልጅ እውነቴን ነው የምላችሁ በጣም ባለጌ ውሸታ ወጥቼ ዋጋለሁ ድሮም ወታደር ነኝ እኔ እኮ ጀግና ነኝ እንደዚህ ነኝ ምናምን ምን እኔ እኮ ታጋይ ሰው አንድ ሰው እገላለሁ ብሎ ካለ ወይም ዋጋለሁ ካለ መናገር እኮ ትርጉም የለውም ተዋጊና አድራጊ ቀጥታ ነው የሚሄደው ከዚህ በፊት ዳንኤል ክብሪት ለመሞት ይፈቀድልኝ አለ ምን አስፈቀደ ነፍሱን ይማረው ጥላውን ገሰሰ ለማግባት ይፈቀድልኝ ብሏል አሉ ይሄም ደግሞ ለመሞት ይፈቀድልኝ ብሎ ቁጭ ማንን ነው የምጠይቀው አላማ ያለው ሰው በአላማው ይገኛል እንጂ አያጣ ነው ወደኋላ አያጉበድድም አያሸረግድም ስለዚህ ይሄ መጥፎ እርኩስ ወንዱ ሰብለ በቀለ ፍላጎት ካለ ሄደ መዋጋት ነው ግን በሃይማኖት ውስጥ እየመጣችሁ ሰውን እያበላሻችሁ የሰውን ጭንቅላት እየጎጠቆጣ እንደናንተ የሚያስጠላኝ እንደናንተ የሚቀፈኝ እናንተን የማላይበት ቦታ የት እንደሚሄድ አላውቅም አዑዝ ቢላሂ እውነቴን ነው የምነግራችሁ በጣም ነው የሚያስጠላኝ በጣም በቃ በጣም የድሮቹ እንዴት ስርዓት አላቸው ሲቀመጡ ራሱ እውነት ለመናገር ሰባት ቁጥር ነው አቀማመጣቸው እነዚህ 45 ነው ከቀሚሳቸው እስከ አነጋገራቸው እሳት የበሉ እስስቶች ናቸው እኔም ማቃቸው ልጆች አሉ ፓልቶክ ውስጥ በዚህ ጋር ይሰብኳቸውና በዚህ ጋር ደግሞ ሌላ ልውጥ ብለው ሌላ ተንኮልና ክፋት ሲሰሩ ታያቸዋላቸው በኢየሱስ ስም እያሉ አቤት ኢየሱስ እግዚአብሔር አምላክ መቼም እውነት ለመናገር መጥቶ ይፍረድባችሁ ነው ሌላ ምንም አይደለም እናንተ የእሳት የአገር እሳቶች ናችሁ በቃ በጣም መርዞች መጥፎች ናችሁ ሄዱና ተዋጉ ከተዋጋችሁ እዚህ የመጣችሁ እኔ ጀግና ነኝ ምናምን አትበሉ ጀግና ሄዶ ነው የሚዋጋው
ፈሳሞች ውሸታሞች አሞትለስ ምንም እናንተ ፍላጎቱ ብቻ ሳይሆን እውቀቱም የሌላችሁ ናት። እኔ እንዴት ብላችሁ ምላሳችሁ እንደሚያለበልብ አላቅ። ተካላት ለምንድን ነው የምናደደው? እናንተም ተናዳችኋል ነው የብቻ ነው የምናደደው? ንገሩኝ እስኪ ንገሩኝ እስኪ እንደኔ ናችሁ? ፍቱ እውነቴን እኮ ነው። ኪያዩ ተናዳችኋል እናንተ? ሰዎች ነው ምላችሁ? ምን ጉዶች ናቸው? መናገር ምን ጉዶች ናቸው? አመሱን እኮ አመሱን፣ አተራመሱን እኮ ደግሞ ውሸታቸው። እኔ እኮ ከዚህ በፊት እኮ ነግሬያቸዋለሁ እንደተናደድኩ የምታውቁት ጅንድ እንዲሳረግ ካልሆነ በስተቀር እኔ ከዚህ በፊት እመኑም አትመኑ የሆነ ቦታ ሄድኩኝ እና እንደዚህ ዘማሪ መጣ ምናምን ተብዬ እኔ ባይዘ ሁሉም ቦታ ሄዳለሁ። ካቶሊክን ጋር እገባለሁ፣ ኦርቶዶክስ እንኳን ብዙ ገብቼ አላውቅም። ውሸት ምን ያደርጋል፣ መስጊድ እገባለሁ፣ ብዙ ቦታ እገባለሁ እና ፕሮቴስታንቶች ጋር መሄዳለሁ። ግን ጨንቆኝ ወይም ምናምን አይደለም። ስለሆነ ለመናገር ምግቡ ይጣፍጣል፣ በቃ ምግቡን ለመብላት ማለት ነው። ከዛ እዛ ሲሄድ ምን ስል ሲሄድ አንድ ጊዜ አንዱ የነጮች ጋር ነበር የሚሄደው። ግን ከዛ የሀበሻ መዘሙር መጣ ተብዬ ሄጄ ነግረውት እኮ ነው። ከመምጣቴ በፊት ሰው ነግሮት ምን እንደምለብስ ምን እንዴት እንደኖርኩኝ ነገሮችን ሁሉ ሲነግረኝ ተደናገጥኩ። ግን ደስ የሚለው ነገር ልጅቷ ኢንፎርሜሽን ሁሉ እንደነገሩት ነገረች። ያን ሁሉ ብሎ ነይ ልጸልይልሽ ብሎ በልሳን ደቀደቀው፣ እኔም በልሳን እሱም በልሳን እመኑ፣ እውነቴን ነው የምላችሁ። እሱም በልሳን ተበራካጠራ፣ እኔም በልሳን ጠራራራራ፣ እየመጣ ነው እየወጣ ነው ይላል። አልወጣ አልመጣ፣ እሱ ራሱ ተንፈሰፈሰ ወደቀ። ለምን? እኔ እውነተኛውን ነገር ነው ይዤ ሄድኩት፣ እሱ ግን ውሸታም ስለሆነ። እነዚህ ሰዎች እኛን ብቻ ሳይሆን ጭንቅላታችንን ቀይረው አበላሽተው የሃይማኖትን አራክሰው ስንት ነገር አድርገው ለራሳቸው እንኳን መሆን የማይችሉ በጣም አስመሳይ ሌቦች። እንደዚህ አይነት ሰዎች ካላችሁ ባትከተሉኝም ደስ ይለኛል። እውነት ለመናገር በጣም ስለምጠላችሁ። ውሸታሞች ናችሁ፣ ሌቦች ናችሁ፣ ወስላቶች ናችሁ። ፈጽሞ እኔ ላጣችሁ የማልፈልግ ሰዎች ናችሁ፣ አስመሳይ ናችሁ። አንዷ ኃይለኛ ክርስቲያን ላይ ትጫወታለች፣ በፊት ማለት ነው። እና ቆይቷል የዛሬ አመት ቄሮ የነበረው መቼ ነው? አመት ሁለት አመት አካባቢ ነው ቄሮ የነበሩት መቼ ነው? ቄሮ የነበረው አካባቢ የገቡ አካባቢ የዛሬ ሁለት አመት ነው አመት ነው ሁለት አመት ነው አራት አመት ነው አለ ቄሮ መጀመሪያ እንትን ሲሉ መጀመሪያ ሲገቡ የዛሬ ሶስት አመት ነው። ከዛ በፊት በጣም ትሰብከኝ ነበር። በቃ በጣም ነው አስወር ነው ብላችሁ ሃሌሉያ ነው ሃሌሉያ ነው ሃሌሉያ ነው። በዚህም ጋር ሃሌሉያ ነው፣ በዛም ጋር ሃሌሉያ ነው። ሃሎ በል እያልኩኝ እያሉ ስለ ልክ ነን። በውስጥ በኩል ስለ ቄሮ ትሰብልኛለች፣ በፊት በኩል ስለ ኢየሱስ ትሰብከኛለች፣ በውስጥ በኩል ስለ ቄሮ። ምን አይነት ኮንፊውዝድ የሆነች ዝርክርክ ብዬ አንድ ቀን የለጠፊ ከዚህ ሁለተኛ እንትን እንዳትይ፣ በውስጥ በኩል ቄሮ፣ በውጭ በኩል ቆርቆሮ ሆንሽብኝ እኮ በጣም ወስላታ። ከዛ በኋላ እንዴት እንዳስጠሉኝ እንዲሁም አይመችሉኝ። ውሸት ምን ያደርጋል እንዲሁም አይመችሉም። በተለይ አሁን ሚዲያ ላይ የማያቸው ዘግንነውኝ፣ እውነት ለመናገር ዘግንነውኝ ልሞት ነው። የእውነት የምላችሁ ይቅርታ። እኔ ኦርቶዶክስ ነኝ፣ ግን ለቁስ መስገድ መሸጠን ግን አልወድም። ሉላዬ እኔ እኮ እሱ አይደለም ኩንዬ፣ አዛርቢ ትግርኛ ኦኬ፣ በትግርኛ ልናገር ይሄንን እሺ በትግርኛ ብላኛለች። ኢትዮ ሜክሲኮ ይህንን በትግርኛ ተናገሪ ብላኛለች። አይዶንቲንክ ሶ ብዙ ትግራዋይ እንኳን የፕሮቴስታንት እምነት ተከታይ አይደለም፣ ሙስሊም ካቶሊክ እና ኦርቶዶክስ እንደሆኑ አውቃለሁ። አይዶንቲንክ ሶ ብዙ ፕሮቴስታንቶች ያሉ አይመስለኝም። ቢኖሩም እርግጠኛ ነኝ የዚህን ያህል ወስልትና ወጥተው ሚዲያ ላይ በሰሜን ደም ታየኝ በደቡብ ምናምን የሚሉ አይደሉም። እንደዚህ መንደፍ የሆነ ጭንቅላት ውስጥ ያለ መንደፍ ነው ጭንቅላታቸው። እንደዚህ መርዝ የሆነ ነገር ውስጥ አልገባም፣ እውነት ስለ እውነት ለመናገር ኤኒዌይ ግን በትግርኛ ተናገሪ ስላለችኝ ይሄንን በትግርኛ ነው የምናገረው። ኤልሽዬ አትናገር ሳልናገር ነው እንዴ ሞራል የታጠብቂ ምንድንሽ? አንቺ ነበርሽ እንደውም ተናገሪ ማለት የነበረብሽ። እኔ እኮ ታዝቤ እኮ ነው ኤልሽዬ፣ ታዝቤ እኮ ነው። እዚህ አቶም በጣም በቃ ቀቢጹ ምን ማለት ነው? ቀቢጹ የሚለውን ትግርኛ ሰሞኑን በጣም እየሰማሁ ነው። የትግራይ ቲም ነኝ ያ ሰናይት የውልሽኔ ቆንጆ አሉ እኮ ጨዋዎች አሉ። እኔም እኮ ፋሚሊዎች ውስጥ እኮ አሉ፣ ግን ስርዓት ያላቸው ናቸው። ስለ እውነት በጣም ስርዓታቸውን የጠበቁ ናቸው። እንደዚህ ይሄ በጣም የተንዘላዘለ በጣም የውሸት
የውሸት እንዴ ተዋጉ ምኑ ዘር የሚሰድቡ ዘር የሚነቅፉ ውሸታሞች ናቸው። መጀመሪያ ነገር ኢየሱስን ያመነ የሰው ንጉስ የለው። የኢየሱስ ንጉስ ነው እንጂ ያለው የሰው ንጉስ የለው። ይሄን የሚያጽፈው ፈጽሞ ጦርነት እኔ እንኳን እኔ ምስኪኗ ትንሿ ቀይዋ ቆንጅዮዋ ስማርቷ እንኳን ተገዳደሉ እኮ አለ። ተዋደዱ ነው የሚለው። ያው ጠበቅ አድርጌ ባለ ጸብን ግን እቃወማለሁ። ስላለሽ መሆን የለበትም። እሺ እርፊ አትናገሪ ብላኛለች። ብዙ ሰው አያበቃሽ። በድምፅ ነው የጥሞና ጊዜ ሰጥቻችኋለሁ። ኢትዮዬ እኔ ቆንጆ እንዳታወሪ ብለው አስጠነቀቁኝ። በቃ ድምፅ የጥሞና ጊዜ ሰጥቻችኋለሁ ሌላ ጊዜ። ለማንኛውም ሊደብራችሁም ልደብራችሁም እችላለሁ፣ ግን እነዚህ የሐሰተኛ ነቢያቶች በጣም ትቀፉኛላችሁ። እውነት በጣም ውሸታሞች ናችሁ። በኢየሱስ ስም በጣም መርዞች ናችሁ። አገር አፍራሾች፣ ውሸታሞች፣ የሰው ሚስት አማጋጮች፣ በደከመ ሰው ላይ እየገባችሁ በቃ ደከም የሚናፍቅ ሰውማ ስታገኙ አጃይብ ነው። በቃ ነይ እስቲ ወደዚህ ቤት በቃ አንዷ ፍሬንድ አድርገን ስትሰርከኝ ባክሽን ያልፈልግም ብላታለሁ። ጭራሽ ቀርቅር አደረገች፣ ዝግት አደረገች። ዩሲ ይሄ ነው። ካልፈለገ አንድ ሰው የራሱ አመለካከት ነው ብሎ ነው እንጂ ያንን ሰው የሚያከብርለት የኔን መንገድ እንደኔ ሰይጣን ሆነ እንደኔ ደም ካልጠጣ ብሎ የሚከተል። እናንተ ሃይማኖት ቤተ እምነትን አረከሳችሁ፣ ሰዎችን አባላችሁ፣ የሰው ሚስት እያማገጣችሁ፣ የሰው ገንዘብ እየሰረቃችሁ፣ ህዝብን ስጋ ሳር እያስበላችሁ፣ የሴትን ጡት እያሻችሁ፣ የስንት ሰው ትዳር አፍርሳችሁ፣ በጣም ቆሻሾች ናችሁ። ውጊያን ያመጣችሁ፣ ኢትዮጵያን ያፈረሳችሁ፣ ብዙ ነገር ያደረጋችሁ እርኩሶች ናችሁ። ኑና እኔ ልስበካችሁ። እውነቴ ነው። ከእናንተ እኔ ንጹህ ጭንቅላት አለ። አትሊስት እኔ ፈጣሪ ለምኜ ያረብ ብዬ ጠይቄ ያጣሁት ነገር የለም። እውነቴ ነው፣ ያጣሁት ነገር የለም። ስለ እውነት ለምናል። እናንተ ግን ኦ ማይ ጋድ፣ በጣም በቃ እኔ አላቅም። ቤት በኩል ነው እንደዚህ የበዛችሁት የገነፈላችሁት። ግን የመጨረሻው ዘመን ይላችኋል። ይሄ ነው እንዲህ እኮ ፈሉ እኮ ተንተከተኩ። አንተከተከልሽ እንዴ ብሏል። ተንተከተኩ በዙ እብድ አይደሉም የምትሉኝ ከሆኑ አናስጨንቄ ነዋት። መጀመሪያ ስትመጣ ሀሌሉያ ስትል ነበር። በስንተኛው ቀን ቆማ እነሱ ናቸው ጉድ ያደረጉ የራስ ጉዳይ ብላ መስፈን ጀመረች። ዝም ብላችሁ ታዘቡ። ሰብለ በቀለ ነዋት። መጀመሪያ ጌታ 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 ስትል ነበር። ሴቶችን የራሳችንን ለማስደሰት ዲንዶ መግዛት አለብን አለች። ሁለት በሉ ሁለተኛ ዮኒ ማኛ ኢየሱስ ጌታ ነው አለ። በስንተኛው ሰለቸኝ፣ እነዚህ በጣም አደከሙኝ አለ። አንድ ደግሞ እኔ የማውቀው ብርሃኑ ምናምን ይባላል። እሱም መጣ። እሱም ደግሞ እንዲህ ያለ መጨረሻ የሚሰማው ሲያጣ ሻራፍ ብሎ መሳደብ ጀመረ እንዳለ። ይሄም ደግሞ እዩት፣ የሱሪውን ዚፕ ከፍቶ የሚተኛ ፓስተር መጣ። ጭራሽ የሱሪውን ዚፕ ከፍቶ ሙዝ ከቶ ቁጭ ይላል። ሰው ምንድን ነው የተቆለለው እንዲለው እኮ ሙዝ ባለፈው ብድግ ሲል ጭፍልቅ አለ። ጭፍልቅ ሱሪው ላይ ጭፍልቅ ሙዙ። እንዴት እንዳፈርኩ ምን ይባላል አሁን። ለማስተማር ምንድን ነው የወንድ ልጅ ቆለጣቸው ውስጥ ሙዝ የሚያስገቡት ስኒ የሚያስገቡ አሉ፣ ሙዝ የሚያስገቡ አሉ። ካሮት ምንድን ነው ይሄ? ምንድን ነው? በጣም ነው የሚያሳዝነው። ወዴት እየሄዳችሁ እንደሆነ አላውቅም። ስለሆነ ለመናገር ወዴት እየሄዳችሁ እንደሆነ አላውቅም። ሊናዬ ከምሬ ነው የምላችሁ። እየተናደድኩ መምጣት የለብኝ የሚለን ማአል ለምን እናደዳለሁ? ለማን ብዬ ሄሎ። ውሸታሞች ናችሁ። ሲሲንም ያዋት እብድ ናት፣ ውሸታም ናት። ዛሬ ኢየሱስ ትላለች፣ በነጋታው ሌላ ትላለች። ሲጋራዋን ታጨሳለች፣ ትጠጣለች፣ ስለ ጭፈራ ታወራለች። ይህ ውስጥ ይሄ ነው እንግዲህ የኢየሱስን መንገድ የሚያውቅ ሌላውን ይገስጻል። ጦርነትን ፈጽሞ አክሴፕት አያደርግም። እንደውም እዚህ ሰዓት ላይ አሁን እኮ ነው ጨንቋቸው ውጋው ሰንጥቀው ሲሉ አሁን ጭራሽ ለሀገር ጸልያለሁ የሚል ቻሌንጅ ይዘው መጡ። ይሄ ውሸት በቃ ይሄ ክንዱና አቅሙ ሲዝልበት አቅም ተስፋ ሲቆርጥ የሚያመጡት ቃል ይሄ ቃል መጀመሪያ ነበር። መጀመሪያ ነው ይህን ቃል መጠቀም። ይሄ ትክክል አይደለም። በእናንተ ስም ራሱ የሚነግዱትን አያችሁት እኮ። አንድ ቆሻሻ ውሸታ ምን አለ? በማስቲካ ሴት አንድ ሴት አስረገዝኩ አለ። ጭራሽ በማስቲካ ማስቲካ ሰጥቷል፣ አረገዘች። አንዱ ደግሞ ምን አለ? አሜሪካ የሚኖረውን ልጅ እዚህ ከሚስቱ ጋር ሴክስ ሲያደርግ እቃው ስለማይቆም እንዲቆም አረግኩለት። የእሱ እቃ ሲቆም አሜሪካ ያሉት የአጎቶቹ ልጆች ጠቅላላቃቸው ቆሙ። ኢማጅን እንግዲህ 10-15 ሰው ጠቅላላ ፋሚሊው በአንድ ቀን ሴክስ አድርገው ወለዱ። ይሄ እንደዚህ አይነት ነው የሚያሳምናችሁ? 1 ሚሊዮን ይግባላችሁ፣ 2 ሚሊዮን ይግባላችሁ እየተባላችሁ አካውንታችሁ የውሸት ሲጀመር ተነጋግረው ነው
ተነጋግረው እኮ ነው ሚዲያ ላይ እንኳን የሚመጡት። እውነቴን ነው ተነጋግረው ሰው እንዴት እንደምል አያችሁ አይደል? እኔ እዚህ አንተቼ ኢንተርቪው ሳደርገው አብሬ ሽቀጣለሁ ችግር የለውም ያለው። እንዲህ አይነት ውሸታም ሰዎች እየተከተላችሁ ገደል። እኔ የምናደደው እውነተኛ ክርስቲያኖቹ ለምንድን ነው ወጣው እኛን አይወክሉም ብለው የሚናገሩት? እዩ ጩፋ ነውት በካራቴ ህዝቡን ጨረሰው። እስራኤል ዳሳኒውት እናትሽ ሞቷል ብሏት፣ አይ እናት ያሉ በቃ ዝም ይበይ እንግዲህ በሞተ እንዲሰር በሞተ ይያዛል። በላይ የሚባል አይታችሁታል? የሞተ አንሰሳ አለው ብሎ እላዩ ላይ ሬሳው ላይ ተኝቶ በላይ አንተ በላይ ብሎ መጨረሻ ላይ እሱ ራሱ ከላዩ ላይ ተደፍቶ ቀረ። ምንድን ነው የምትጠብቁት? ማሰብ ነው የማትችሉት? እንዴት ነው ማስተዋል? ኧረ ምን ሆናችሁ ነው ልባችሁ የተደፈነው? ምን ሆናችሁ ነው ልባችሁ የተደፈነው? በእግዚአብሔር እውነቴ ነው ልባችሁ ድፍን ብሏል። እኔ እማቃቸው ክርስቲያኖች ኢየሱስን የሚያውቁ ስርዓት ያላቸው ስለ እውነት ለመናገር ስለ እውነት የሚጸልዩ ደግሞ አሉ። እነዚህ ከየት የመጡ ሞላ በተለይ እውነት ለመናገር ደግሞ አሉ ደግሞ ወደ ኤርትራ ደግሞ ከሄዳችሁ ደግሞ አሉ። ጌታ ኢየሱስ ፈጣሪ ነው አመን ነው ምናምን እያሉ በቃ ዝብርቅ ቅቅ የሚያደርጉ ደግሞ የኢሳያስ ተላላኪዎች አሉ። አፋቸው ቅማል እንደያዘ ሰው አፋቸው ቁጥርጥራቸው እባብ ልቡን አይቶ እግር ነሳው። እነዚህ አፍ ቢኖራቸው አይቻሉም ነበር። ለዛ ነው አፋቸውን የቆላለፈባቸው። ሀሌሉያ ብቻ የሚሏት ካለው ፓርት ነው የምትሰማ። እኔ ምን አገባኝ? ስራቸው ያውቃችሁ። ከዚህ በላይ ማውራት አልፈልግም። ደከመኝ ጋይስ። ነገ አልመጣም። ለማንኛውም ነገ ጁማ ነው። ጁማ አልመጣም። አላወራም። አግሬሲቭ የሆንኩ ስለተናደድኩ። ስራችሁ አውጣችሁ አስተውሉ። እመኑም አትመኑ አስተውሉ። በቃ እኔ ልንገራችሁ፣ ከእናንተ በላይ እኔ አላውቅም፣ ግን አስተውሉ። አሉላዬ በዚህ ነገር ምን ትላለህ? በመጨረሻው ዘመን ላይ ምን ይታያል? ይሄ የሚሆነው ነገር እኔ ውሸቴ ነው? ንገራችሁ ስሞት በመጽሐፍ ቅዱስ ላይ ይላል ኢየሱስ ሆይ በስምህ ስንት አጋንንት አላወጣንም? ይሄ ከእኔ ፊት ራቁ፣ እናንተ በአጋንንቶች ስም እንጂ አጋንንቶች ያወጣችሁት በእኔ ስም ልታወጡ አትችሉም። በአብ ስም ካልሆነ በሌላ ስም ሰይጣን ልታስወጣ አትችልም ነው ያላቸው። እናውረድ። አንተ ተደባድበሃል እንዴ? ድምፅህን ከፍ አድርገው። ደክሞኝ ነው። እሺ፣ እውነቱን ነው። ትልቅ ትምህርት ቤት ሲያጸዳ እኮ ነው ስራው። 10 ሰዓት ነው እሱ የሚያጸዳው። ለዛ ነው ንገራቸው። አይዞህ አራት ትምህርት ቤት ነው የሚያጸዳው። በጣም ነው የሚያ ሲያሳዝን። ቁምጣ ሱሪ ሽርጥ አድርጎ ቁምጣውን አድርጎ ዞጥ በቃ ባልዲ ይዞ ሞልቢያውን ጭኖ እንዴት መሰለህ። ደግሞ እዚህ ሀገር ሞልቢያ እንደዚህ የቁም አይደለም የሚሰጧችሁ፣ ተጎንብሳችሁ ነው። እና አሉላ ተጎንብሶ ነው አጭር ቁምጣ አድርጎ ተጎንብሶ በቃ እንዴት እንደሚያሳዝነኝ ሰላም ማይልም እኮ መሬምዬ። ለማንኛውም ተውታል ላይ ዊላቪው ብለዋል። ያ እና እላችኋለሁ፣ ንቁ ሰናይትዬ። እውነቴን ነው የምነግራችሁ። እናንተ የሚወጣችሁ እነዚህኛን የማይወክሉ ዲያብሎስ ናቸው። ውጊያ ያመጡ፣ ቤተ እምነትን ያረከሱ፣ ኢትዮጵያን ያፈረሱ፣ የሰው ሚስት የሚቀሙ። አያስታርቁም እኮ አሁን እኮ የሃይማኖት አባቶች ጠቅላላ የሰው ሚስት መመንተፍ ሆነ ስራቸው። አስወር ነው ብላችሁ ሁሉንም አይደለም ግን በብዛት ሚስት ይመነትፋሉ። ምንሽን ነው እስቲ? እንዴት ነው የሚተኩስሽ? እንደ ዶክተር እኮ ነው እዚህ ውስጥ ልጃቸውን እየገቡ የሚያዩት። እኔ እንኳን ታይቼ አላውቅም፣ ያው ፊልም ስላየሁ ነው። እኛ ምን አገባን? ስራችሁ ያውጣችሁ። አይ ላቭ ዩ ጋይስ። ዌን ዩ ፊል ኤቭሪቲንግ ማይንድ አር አማኑኤል። እኔ ምን አልከኝ? አማኑኤል፣ ይሄ ሁሉ እንግሊዝኛ ትጽፍልኛለህ ማይ ዲር? ይሄ እንደመፈታተን ነው አባይ፣ ይሄ እንደመፈታተን ነው። ብቻዬን ስሆን አነበዋለሁ። ለማንኛውም ደህና ደሩ ጋይስ። የተራበ የሚበላ፣ የተጠማ የሚጠጣ፣ የወደቀ የሚነሳ፣ የተጨነቀ የሚጠና እግዚአብሔር አምላክ ምድርና ሰማይን የፈጠረ ለሁሉም ሰው ልቦና፣ በተለይ ለሐሰተኛ ነቢያቶች እውነቴን ነው የምላችሁ ፈጣሪ በእሱ ስም ስለሆነ የሚነግዱትና የሚዋሹት ትዕዛዝ ከሰማይ ይምጣባቸው። እንደ ምድር የሚባለው እንደ ውሃ የቀጠነ እንደ ምድር የፈጠነ እንደ ውሃ የቀጠነ እንደሆነ ነገር የፈጠነ የሚባል ነገር ነበር። እስቻለሁ ብቻ ይቀቅባቸው ነው። ሌላ ምንም አልልም። ነገ አልመጣም። ሀቭ ኤ ናይስ ፍራይዴይ ጋይስ። ላቭ ዩ ጉድ ናይት።